የሰርጉ ቀን ማታ ክፍል አንድ። የሰርጉ ቀን ማታ ነው። አጃቢ ሰርገኛ ሁሉ የሚሰራውን ሰርቶ የሚበላውን በልቶ በመበታተን ላይ ይገኛል። ሙሽሪት ቤት ተቀምጣ ብቻዋን ባሏን እየጠበቀች ነው። ሙሽራው ለአፍታ ልላቀቅ ካለው አንደኛ ሚዜ ጋር በመሆን እሰርጉን እንኳን ውስጥ ይመላለሳሉ። እሱ ልቡ ሙሽሪት ጋር ነው። ሰዓቱ እየረፈደ ሲመጣ የሙሽራው እናት ሂድና ግባ እንጂ እንዴት እዚህ ትተሃት ትቆማለህ? አሉት ኮስተር ብለው። ሙሽራው እሺ እናቴ ብሎ መንገድ ሲጀምር ሚዜውም ተከተለው። ይህን ያዩት እናት አንተና ብለው ጎትቶ አስቀሩት። ትልቁ ስራ ቀለለለት። ሰዓቱ 3:45 ይላል። በራፉ ተዘጋ። ሙሽሪት እንደዛ ናፍቋት እንዳልነበር አጠገቧ ስታየው ከናፍቆቷ በላይ ፍርሃቷ አሸነፋት። ዘላ ለማቀፍ ስታስብ እንዳልነበር አሁን ብሸሸው መረጠች። የዛሬ ሙሽራ በስሟ ትጥራት፣ ስሟን ቀየር አድርገ ሀቢብቲ በላት። አሰላሙ አለይኩም ሀቢብቲ አለ ድምፁ እየተንቀጠቀጠ። ወአለይኩም ሰላም ወራህመቱላ አለች ለሱ በማይሰማ ድምፅ። የእሷ መሸማቀቅ እሱንም አስፈርቶታል። ጠጋ አለና አዲሱ አልጋ ላይ ጠገቧ ተቀመጠ። ሙሽሪት ፍርሃቷ እያደረ እየጨመረ መጥቷል። ሲጠጋ ደንግጣ ከመቀመጫዋ ሳትነሳ ፈቀቅ አለች ከአጠገቡ ራቅ ለማለት በማሰብ። ሙሽሪት አይዞሺ አትበይ ፈራፈራ፣ አላህ አይቆጣም ሀላልን የሰራ። ይህ ድርጊቷ ግራ ያጋባው ሙሽራው ምን እንደሚላት እያሰበ ይላል በየመሃሉ። እንደምንም ብሎ እንተኛ አላት። አይ አንተተኛ ፍርሃቷን በሚያሳብቅ ድምፅ። በጣም ግራ የተጋባው ሙሽራ በራፉን ከፍቶ ወጣ። ምን ነው ልጅ የወጣ ሀሳ አሉ ከበራፉ ትንሽ ራቅ ብሎ በተነጠፈው ፍራሽ ላይ የተኙት እናት። አይ ማሚ ሚሪንዳ ፈልጌ ነው አለ ያን ጓደኛውን እየፈለገ። ማነህ ሚዜው? ተነስ ተነስ፣ ሚሪንዳ ስጣቸው አሉ በእግራቸው እየቀሰቀሱት። አንደኛው ሚዜው ተነሳ። ያን ያየው ሙሽራው ና የሚል የጭንቅላት እንቅስቃሴ ጠራው። ሚዜው የሆነ ችግር እንዳለ ስለገባው ቶሎ ተነስቶ እሺ ማዘር አለ ፈጠን ብሎ። ወደ ሌላኛው የቤቱ ክፍል ሄደው የሆነውን አጫወተው። አንደኛ ሚዜው ወሬውን ጀመረ። እኔ ሳገባ እንዳንተ በቤተሰብ የማላቃት ልጅ አይደለም ያገባሁት። ያው ታቄለ ተዋደን ተፋቅረን የተጋባ ነው። ይገርመሃል ብሎ ሌላ ወሬ ሊጀምር ሲል ተውቶ እኔም አንተን ሰው ብዬ ማማከሬ ብሎ ተናዶ ትቶት ወደ መጣበት ተመለሰ። ሚዜውም ሙሽራው ና ና እንጂ ና፣ አልሰማኸውም? እሺ ምሪንዳውን ውሰድ፣ ናና ምሪንዳውን ውሰድ አለው። ምሪንዳውን ይዞ ወደ ሙሽሪት ክፍል ገባ። በራፉን ዘጋው። መብራቱን ሲያበራ ሙሽሪት የሰርግ ልብሷን እንደለበሰች ተኝታለች። ሙሽራው መብራቱን አጥፍቶ ደስታና ፍርሃት እየተቀላቀለበት እሷን ላለመረበሽ ቀስ ብሎ ወደ አልጋው ሄደ። ነቢ ከነገሩን አንዱን ልናገር፣ ዝም ብሎ አይገባም ወደዛ ነገር። ቢስሚላህ አላሁመ ጀኒ ምነ ሸይጣን ወጀኒ ማረዘቀሁ ሚነ ሸይጣን። በአላህ ስም አላህ ሆይ እኛንም የምትሰጠንን ሪዝቅ ሁሉ ከካሃዲው ሸይጣን ጠብቅልን። ክፍል ሁለት ይቀጥላል። የቻናላችን ቤተሰብ በመሆን ላይክ፣ ሼር፣ ሰብስክራይብ በማድረግ ይተባበሩ። የሰርጉ ቀን ማታ ክፍል ሁለት። ሙሽራው መብራቱን አጥፍቶ ደስታና ፍርሃት እየተቀላቀለበት እሷን ላለመረበሽ ቀስ ብሎ ወደ አልጋው ሄደ። ነቢይ ከነገሩን አንዱን ልናገር፣ ዝም ብሎ አይገባም ወደዛ ነገር። ቢስሚላህ አላሁመ ጀኒ ምነ ሸይጣን ወጀኒ ማ ረዘቀሁ ሚነ ሸይጣን። በአላህ ስም አላህ ሆይ እኛንም የምትሰጠን ሪዝቅ ሁሉ ከካሃዲው ሸይጣን ጠብቅልን። ሙሽራው ሴትዮዋ ቤት ኒካህ ከማሰሩ ከጥቂት ደቂቃዎች በፊት ቃዲው ለሙሽራው ከግንኙነት በፊት የሚባለውን ዚክር የነገሩትን እያስታወሰ ነው። እናትየው ይህ ነገር አላማራቸውም። የተፈጠረውን ለማወቅ ይመስላል ሳያስጠጡ ከእግራቸው ስር የተኛውን የልጃቸውን የቅርብ ጓደኛ እና አንደኛ ሚዜ እንደለመዱት በእግራቸው ረገጥ ረገጥ አረጉት። አቤት ማዘር አለ ፈጠን ብሎ። አልተመቸኝም፣ ቦታ ቀየረልኝ፣ የተኛሁበትን ወደ ቤት አስጠጋልኝ አሉት። ሚዜውም የተባለውን አደረገ። ጎሽ አላህ ጥሩ ትዳር ይስጥ
قالوت ماقباتون رستو ميزيوم أرى مازر هني ما قرامي ميستنا يقبهوت أني نيني مردكوات بابيت سواي دلم دمون نواد دلن قال الساد شون لمن كاتي السابي مسلال لزانوا زيه بجاهن تراساك فيه تقدم كو قالو مازرم يوازال نبروم مازرو دبرو تتقود ببهلات شو مسارات نقال من لاش سيهيدو مشرو يوال تبيتون بكرامو ساد سلال لبت يان لما الرقاقت كالهونة لما سفتسن بما سبنبر وده مشروع شو براف تتكتو يتنيوت يمشروع ندمس أتشو وست إلا تنيوت أدي سو شو مشروع شو سمال سما يهني بيت سبي مرت إله كقولنا تهون نبر ملك عيد اللهم كم نجارو ملك بيهون يعني وان ما نبل تعتل بلهنو ما زرس كيوت الله شو تنجارو بتك وامرت أنا هدايا مرت أنا السلام عليكم للنصدات مرت أنا مشروع شو بحسب تهوت أول سويت ينا يتنيون دمس ست سما يبلة تفرحات جمرة روم من كل في ذات يهيدا مثل تاني تين برج ومشريت يبلة أما تنفس جمرج وناتون كهنا السون فرتول كنا راسون دامن ملا مرة جاقت يمكرة ينود حبيبتي علات تكشوان ينكاكا عندما سمين يو قرلو ودا نيزوري ودا جوچونا ودا راسوچو يسابات اشي بلا زورج فرحات النادستا تقلقلو بات جوچو ينك دكتالو ولدتم تفاتوال زمتا برتتوال اسوا اسون اسو دمو اسوام بمسرق يتيايو فقق كمالتاتشو بستقر مشريت كان لسرقو عدرقا ينبارون بيلو اندى لبسشنات كبزو زمتا بوهالا ودي يعني تستوشالش لما جمراكزي عانجين سايش سمتا ملسكونا برين اهونا تساجينيم آلة مشرّو ولي لما جمراهل فقق يالا لما جمراك زيتي عيوت كما قابتاتشو كان دسامن تبفيت نبّر مشرّو يميوكو السوان دم ماتاقنا لسو بچان دتنقرو نبّر كوترو بچوان سوك لاي مكوب يميفق عدلات مشرّيد سوكي هونا سيميت عال بدم ايو زمدشنو بتبالم السوات جونيوان دمي متا عوكا ورسو قبتا يتبقشنو بزم مالكو يجم سيمو غانا بك بك مالاتي جمّرو يسو جود ملكتي عالو ودات متا يمت تتبق أول جندهونا قمت هالج أزيه سوك آلات أبيت آلاتشو سايد نقته السلام عليكم ورحمة الله وبركاته سايسبو سلام تون مولاو وعليكم سلام ورحمة الله وبركاته اندام مداتو من لسجلت اقامت ايقونا رستو تسلو بيتوانا قنجنو اياسبه كتبق اتبالي بيتام قنجونات أبيت واندم آلاج بدقامي انتنا الله آلات من فقق يالاج سوكون ما يتشمره جاكولي تلقون آلات الله عمس بر آلاج فتن بلا اشي سجين السوم لو حسابو سوالينو جاكولي تيو كلاي سلانة بر لساتو تنشو مسلان لاي ستو تاه تمسطو يكتات تلاتال السو بس هوني تايه تقرمج يهوان دم بلا لتسات او ستل هولت تادرقيو لهولت تانياك زي او ردا ستتشو امسكنو اللو انتواوك محمد بالا اللو دسسيلش مامي ساستلش دمو ميهوين بلو اندون جاكولي تطولات يترامدا اشي مامي قالت يتمجات مهونون لمقلز سلسو ياسبج في طوب فقق تاندا تمولا يكرتا بر رسيتشي بلو همسا بالراوتتو كان نقطاتينو لرساهو بتكن مكنياتي انجيني شستا فجبيني رساهو قالت فقق بلو مان اني قالت لمكو ساتر يمكرج او انجي ملسين دمو عندك انا تايق شالو يهانين داترشو تشاو قالت ها ها اشي تاو مامي دمو تملسه هندات مدا برونو يمرساتي مكنات انجينيش يمي لو قال بلبوا يدقا قمتو كسوق اتشو برلايكما كاينو اتشو اري اي تاسكي ركشان يتشو ملسينا سجنيو قال زمتو يرزام بيت مشرا اساتا هالو قالج كهسابو بممالس كتن يتشبت قالغا تنستا مبراتونا براج يقر قداسا اتو سباسات كسلاسا مستيلال مشري تزاني يالا باتن دالا مكفل بورسوان فلقا اقاوچوان مانقورادد يزالج اندي تيامارا نو مستر بسونا يزاري مشروج ايماناتو يسنا كتكي دايقوت بحالا برو تنقوكوا
አኳኳኳኳ ክፍል 3 ይቀጥላል። ቻናላችንን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰርጉ ቀን ማታ ክፍል 3 አሚን መልቲሚዲያ ፕሮዳክሽን ከተኛችበት አልጋ ተነስተህ መብራቱን አብራጅ። የግርግዳ ሰዓቱ 7:35 ይላል። ሙሽሪት የዛን ያለባትን እዳ ለመክፈል ቦርሳዋን ፍለጋ ቆቻን ማንጎራደድ ይዛለች። እንዴት ያማረ ነው መሰተር በሱና የዛሬ ሙሽሮች ኢማናቹ ይጽና። ከጥቂት ደቂቆች በኋላ ኳኳኳኳ በራፉ ተቆረቆረ። ቦርሳዋን የደበቀው ሙሽራ በሙሽሪት ፍለጋ እየተዝናና ሀቢብቲ ምን እየፈለግሽ ነው? ነቃበይ ነይ ሌላ ቀጣት አለኝ ትቀጫለሽ። ቆይ ቦርሴ ውስጥ ብር አለ ቦርሴ ጠፍቶኝ ነው አለች ሙሽሪት ቀጣቱ ከባድ እንዲሆን በመገመት። ኳኳኳኳ በድጋሚ ተንኳኳ። ሙሽሪት ደነገጠች። ፍለጋዋን አቋርጣ ወደ አልጋው ወጣች። በዚህ ሌሊት ማን ይሆን? ሙሽራው ከተኛበት አልጋ ተነስቶ ወደ በራፉ ገሰገሰ። እናቱ በር ላይ ቆመዋል። እማዬ ምን ነው ችግር አለ እንዴ በዚህ ሌሊት? አለ ሙሽራው። እናትየውም አዎ በጣም እንጂ ብለው እጁን ይዘው የጎተቱ ወደ ሌላኛው ቤት ወሰዱት። የተደነገጠውና ግራ የተጋባው ሙሽራ ቃል መተንፈስ አቅቶት እናቱን ግርግር እየተከተለ የተፈጠረውን ለማየት ይንጎራደዳል። የሙሽራው እናት ሰው የሌለበት ውስጠኛው ክፍል ይዘውት ከገቡ በኋላ እጁን ለቀው እጃቸውን ወገባቸው ላይ ይዘው በትልቁ ተነፈሱ። እማ ምን እንደተፈጠረ ለምን አነግሪኝም? አለ ግራ የተጋባው ሙሽራ። የውልህ ልጄ አጎትህ ጀማልን ታውቃቸዋለህ አይደል? አዎማ። እሳቸው ለምን ያላገቡ ይመስልሃል? አላውቅም። ከልብ ሆነህ አዳምጠኝ ልጄ። ከሀያ ዓመት በፊት እሳቸው ሊያገቡ ሽማግሌ ላኩ። እረማ ምን ሆነሽ ነው? ለምን የተፈጠረውን አትነግሪኝም? ልነግረህ እኮ ነው፣ ተረጋጋ። እና እናቴ አሁንም ከሀያ ዓመት በፊት ተመለስሽ እኮ። የተፈጠረውን ንገርኝና ልመልስ። ሙሽሪት እየጠበቀች ነው። ስቀር ደግሞ ሌላ ነገር እንዳይመስላት። ይምሰላታ ይምሰላት። አሁን ሂደህ ምን ታረጋለህ? አሉ ኃይል በተቀላቀለበት ድምጽ። የእናቱን መቆጣት ያየው ሙሽራ አጠገቡ ካለው መቀመጫ ላይ ቁጭ አለ። እሺ ቀጥይ፣ አዳምጥሻለሁ አለ በትልቁ እየተነፈሰ። ምን ያስቀምጣል? መልስልኝ እንጂ 20 ዓመት አላወራ አሉ ለነገሩ ትኩረት እንዲሰጠው በማሰብ። እማ እሺ፣ ሽማግሌ ላኩ ብለሽ ነበር ያቆምሽው? አው ጎሽ፣ አድምጠኸኛል ማለት ነው። ከዛ እሺ ተባሉ። ቀን ተቆርጦ ያውም እንዳንተ አይደለም ሆ ብሎ ተጨፍሮላቸው ተዳሩ። እሺ አለ። አሁን የኔ ስም እዚህ ምን አመጣው እያለ በሆዱ። እናትና ልጅ ወሬያቸው አላበቃም ብሏቸው በኋላ የዘገየባት ሙሽሪት ወደ ሽንት ቤት ለመሄድ የለበሰችውን ቤሎ አውልቃ በሂጃቧ ቀይራ ውሃ ይዛ ወደ ሽንት ቤት ስትሄድ ተመለከተቻቸው። የሆነ ችግር እንዳለ ቢገባትም አልፋቸው ከቤቱ መጨረሻ ላይ ወዳለው ሽንት ቤት አመራች። ከዛ ልጄ ቀጠሩ ወሬያቸውን። ከዛ ያገባት ቀን ሳይነካት አደረ። ምላሽ ሲሄድ ሰው ሁሉ ሳቀበት። የእሷ ቤተሰቦች ልጃችንን ወንድ አይደለም ያገባችሁ አንሰጥም ሁለተኛ አሉ። በመካከል አባት ቀምቶ ቤተሰብ ፈቅዶ ወሰደኝ። ይህን ለምን እንደምነግርህ ይገባሃል? ወሰደኝ? አዎ ወሰደኝና አገባኝ። የኔ ታሪክ ነው። ልብ በል፣ አንተም እንደ አባትህ ብልጥና ጎበዝ ሁን። ለምን እስከዛሬ አልነገርሽኝም ይህን ታሪክ? ልጄ ዛሬም አልነግርህም ነበር ማድረግ ያለብህን ብታደርግ ኖሮ ብለው የተቀመጠበትን ራሱን እያሻሹ ሙሽሪት ከሄደችበት ተመልሳ ሞቅ ብለው የሚናገሩትን የባሏን እናት ንግግር ተገትራ መስማት ከጀመረች ቆይታለች። በርታ በል ወንድ ሁን፣ ያንተ እኮ ናት። ወንድ መሆንህንማ ማሳየት አለብህ። ነገ ምላሽ እንዳለን ታውቃለህ አይደል? ታዲያ ምን ልትን እንደምችል አስበሃል? እኛንም አታሰድበን። ይህን የሙሽሪት አልቻለችም። እንባዋ ቀደማት። እያለቀሰች ወደ ክፍሏ ሮጠች። ለእናት ለአባቶች ሙሽሪት አደራ፣ መሬት ሁኝላቸው ስምሽ እንዲጠራ። ማን ነው? አሉ እማማ። ዞሮ ሲያይ ግን ማንም አልነበረም። እሺ በቃ ልሂድ ያልሽኝን ለማድረግ እሞክራለሁ አይደለም አድርገው። ቆይ አንተ ምን ሆነሃል? አሉ እናትየው። አይማ እኔ አይደለሁም እኮ ግን ያመኛል ብላኝ እኮ ስታለቅስ ነው
لجي سيت كونات يا مجمريا كهونا والجزين بيهون يا ماتل نا برتابيل هيدك اوي هبات دمو سما بر لاي تنياهوت يا لمكنات انداي مسله قالوا فغكتانا قطا بتقلقل بس سميت فغك ياله اشيما يالشينين ادرغالو بلو ودك فلو امرا يبيتون بر كفتو مبراتون سيابرا كالغان غوني تقمطتشو مشريت لسرغو ادرغا ينبرون فيلو سيملكت لبو بيدستا يكنفج اناتو يالوتن ياستاوسه برافون زغتو ميستو ودتنياچبت الغا مرا بال بيدستا ترسوچن مكدناقتوت الغاو لا يوطا مشريت يلبسچو بر لبس غلطو ميستون سيملكت ادنغتا مشريتن بوا دب دب يالو اجوچوان طب چبطا تنيتالج منو حبيبتي من هونش منم عالج انبوان يترغج يتفطر نغير الله با الله نغيرين اي منم ميلم عالجو فغغله مالت يموكرج اتقلجي اونتو نغيرين على قطا بتقلقله بسميت اي بقى انكا يعني يبدركني بر بورسين اغنچوالو دهمو ناته يالو هنا ادرك عالجو فغغ ياله ناته يالچون سمتش نو يا ما مشي قرال برشنو حسابشن ساقيري للنسا علنا برون تقبلوات قالقاو لاي تنستو برافو مشغورون كارغاغتا بهالا مبراتون اطفتو ودالقاو تملسه الجزيره زينا اندزغبو مامي اشنفال بغزا ميداو برافو سريتنيوت يمشراونات كوست بميسمو دمص دستنيا هونو غوش اندزيح نو يالكو هيني دج غوبز اهون غنا كوراهين ايالو فيتاچو بفغغتا اندتمولا انقلف يزواچو هيدا كبيت يميوطو دمص كتنش دقيقا بوحالام صطاله لايك شير سبسكرايب بمارك لقناهلاچن بيتسبي هون كفلارات قطلا ترغو كان ماتا كفلارات امين ملتي ميديا برودكشن برافو سريتنيوت يمشراونات كوست بميسمو دمص دستنيا هونو غوش اندزيح نو يالكو هيني لج كوبس اهون غنا كوراهين ايالو فيتاچو بفغغتا اندتمولا انقلف يزواچو هيدا كبيت يميوطو دمص كتنش دقيقا بحالام صطاله مشريتنا مشراو بشكشكتا يتساساقو علماچون قجو اندي ازاناله بلو كتنيا بتبدق غاله يمسجدون سبيكر مكافتي سماو مشرا مسجدو كبيتاچو راق بيلم سو كله بميتنيابت يسبحي وقتكن مسجدو وسط يالو ياهل قرب هونو يسمال مشري كتنياچبت تنستا يتالا زانو ينفقر بلا ساتچرس ازانو تسما ازانو اندچرسا فتن بلا مبراتونا براچ ازان سيادرغ ابراو ستملس ينبروچو مشرا كازان بوحال يميبالون ذكر في لفيتو قچ بلا بفكر عين عينون يايچو اندچرسه گنبارو لاي كنفروچوان كاسارفچ بوحالا اقف ادرغا حبيبي الله انت لاني سلاستاي كلب امسگنو الله عالج بجرو تتگتا فگگ ياله اني گم مشريت الله انجين سلاستاي سايحون كانچي اندايليي نو دعاء ما درغو عالات اهون مليتن من امطاو كوستر بلا تايو انا شاور نوسد اني وطيتي وها زغشتي متالو انتي لبسينا زغشتيش طبقين اشي فتن بل اندات قوي تنافقني الله اشي فكر بلو گنبوران سمات ود برو هيده برون سيكفتو مبراتون اطففتو كلهم تنيتوال حبيبتي يا اج باتري نورال او سلك ليسته بلا سلكوان يزالت توطا اندال تنيتوال بمقرم سميت فقق يالج بكاني لقدامها شاور انداي نسو ساقاش اندي اشي لبس شنازاقاجي اني وهابا بالدي لاس قبالش دمو ان شاء الله يا راسا تنبيس انقابا عبرن شاور انقابا يهونال بلوات وهالي اس قبا هيدا وهاو ناس قبتو ولاتهم شاور وستو مدو ولاتن يالي تاتابو مشراو سلاسا ديك افشتو بتو دابي سيقابا تاتاك او مشريت يتطبقوا على مسلم اندي هره تمثل الله اندزالالكم بايهون تنش فتنك بيينو انكوان القدمكين بلا فقق قالج هره قالد السوم فقق قاله يوه لتنيو ازانا لحبيبي اني قن انقل في متوان ساقدان انتنيال لنايدل او ازانو اندابقا
مشراو كفيد مشريت كهالا هونو بجمع صبحين كسجدو بحالا دو أدرجو ودالقات همرو مش تمولو انقلف بعينات شوال زورو مشريتنا مشراو هيلن ينقلف لعينات شو من منقر عيسامون يا مشراو ميزيوشنا أسفرات شو يالو يا الناتو قوادنيوش يا مشروش من النسات بقوقو دي تبقونو ساعتو هل الساكس على سيلال እስካ ሁን ቆይ ረፉ ሲሉ የነበረው የሙሽራውናት ተበቀው ሰለቻቸው ይመስላሉ ሚዚዎቹና አጃቢዎቹ ቁጥራቸው ጨምሮ ለምን መጨፈራን ጀምርም እንጀምር እየተባባሉ ክርክር ይዘዋል አንደኛው ሚዚው ቆይ ማዘርን ላስፈቅድ ብሎ እሴቶንች መሃል ወደ ተቀመጡት የሙሽራውናት አመራ ማዘር አቤት አሉ አጠገባቸው የተቀመጡት አንዲት አሮጊት እጁን ያወዛወዘ አይ አንቱን አይደለም እሳቸውን ብሎ በእጁ ምልክት እየሰጠ አንቱ ዘይነባ ሰው ይፈልጎታል አሉ በእጃቸው እየነቀነቁ አቤት አሉ ፈጠን ብለው የሙሽራውናት እንጨፍር ይያሉ ነው አው ይጨፍሩ ጨፍሩ ከጎናቸው ያሉት አሮጊት እናትየውም አው እኛም እዚህ እንጨፍራለን እንጨፍር ብራን ባር ሰበረልሁ አንሶላ ገፈፈልሁ ጀግናው ልጅሁ كفت بلو برون يا مشراون اي اي يهكو يا مسلم سرغنو تاونجي بايهون بنشيدان نارغو انين تكتلون بنشيدان نارغو بارك الله لهما احمد نبيي يا رسول الله يا حبيب الله انيا ندو تالن والله اهون كقدمو تنشتشالني مامي حلالون يا زمسلني مشريت مشراو عند عينت نغره بتام ياسچغرال لما ودادر اهون اني بموت اندموت نووي سيتي يازا الغا عند قنساي يي كله وطات ماغبت امارني ولكن محارو 1 مليون كمشريت ميزي انداين انداين ايحات ماميان نغرلين انيس فراحات አራታይ አንቺ ልጅ ምን አለው ብትኝ ሶላት ሰግዳለው ዝም ብለሽ አግብኝ ጭፈራው ደምቋል ሙሽሪት በጭፈራው መተኛ አጥተው ሳይወድም ቢሆን በግድ ተነስተዋል የሙሽራውናት በራፉን በኃይል እየቆረቆሩ እናንተን እኮ ነው ተነሱ እንጂ ቁርስ ብሉ እሺ እናቴ አለች ወደ በራፉ ተጠቅታ ቆማ የነበረችው ሙሽሪት ጎሽ ልጄ ያ ተጋድሞ ነው ተነስ በዩ ተነስተናል እናቴ አለች በድጋሚ እናቴ መባላቸው ደስ ያላቸው የሙሽራውናት እነበሩበት ጓደኞቻቸው ማህል ሄደው እናቴ ያለኝ አለችኝኮ ሲሉ እልልታው ቀለጠ እልልልልል ብሽክሊቱ ገደል ገባ ማሜ ሚስታ ገባ ሚዚዎቹም አላረፉም ጭፈራው በቃ ሁሉም የቀረበላቸውን በልተው ጨረሱ ሙሽራውም የተዘጋጀላቸውን ገንፎ ከሙሽሪት ጋር እየተጎራረሰ እየተሳሳቁ አፋቸው በቅቤ እስኪረስ በልተው ጨረሱ ሰዓቱ 4:51 ይላል እናቱና የሰፈሩ ሴቶች በባህላቸው መሰረት የልብስ ማጠቢያ ሰሃብ ሳሙናና ውሃ አዘጋጅተው እየጠበቁ ነው 5:20 ጠበቀው ረዘመ አንሶላው ማምጣት ያለባቸው ሙሽሪትና ሙሽራው ቀሩ ሙሽሮቹ ሲቀሩ እንዲነግርላቸው የተላከው አንደኛ ሚዜውም እዛው ቀረ እናትየውም ሁሉም ሲቀሩ ተነስተው ሄዱ እቤት ሲገቡ በጣም ደነገጡ ፍላምስቲ ቀጥላል ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤት ሰርጉ ቀን ማታ ፍላምስት አሚን መልቲሚዲያ ፕሮዳክሽን ሙሽሮቹ ሲቀሩ እንዲነግርላቸው የተላከ አንደኛው ሚዜውም እዛው ቀረ እናትየውም ሁሉም ሲቀሩ ተነስተው ሄዱ እቤት ሲገቡም በጣም ደነገጡ የሚያዩትን ማመን አልቻሉም አልጋው ላይ ተቀመጠው ባሏን ሙሽሪት ልቡን ደግፋ አይዞ ሀቢቢ ትንሽ ነው ታገስ ትለዋለች እሺ ሀቢብቲ አለ ሻታ ላይ ያለው ሙሽራ ባዞን ይዞ የቆመው ሚዜው አራልቻልኩም እኔም ሊከተለኝ ነው ብሎ ባዞን አስቀምጦ በሩ ላይ ቆሞ የነበሩት የሙሽራውናት ገፍታቸው የሮጠውጣ
የሚዜው ግፊት በድንጋጤ ፈዘው ከቆሙት አባነናቸው አይናቸውን በእጃቸው ጠረቅ ጠረቅ አድርገው ዳግም ገለጡት። ልጄ ልጄ እያሉም ቀወጡት። እረ እማዬ ደህና ነኝ ልጄ፣ ምነው ሐኪም ቤት እንሂድ፣ ዶክተር እንደውሉለት። ሰው ተሰበሰበ። ይዘን መጣን አለ ሙሽራው የአንደኛ ሚዜውን አይናን እየተመለከተ። አይቆይ ሰብር ይዤ እመጣለሁ ብሎ እየሮጠ ወጣ አንደኛ ሚዜው። ከትንሽ ደቂቃ በኋላ ሚዜው መድኃኒት ይዞ መጣ። ይኸው አመጣውልህ። ማን ያዘዘለት አለች ሙሽሪት። እራሱ ነው ይህን መድኃኒት አምጣ ያለኝ፣ ማለቴ ዶክተር ጠይቄ ነው ይዤለት የመጣሁት ከፋርማሲ። አምጣ ምን ይቀበዣጅርሃል ብለው ከእጁ ላይ ላፍ አረጉት። እንካ ልጄ ቀና ብለህ ውሰደው፣ ውሃም ጭልት የአይና ይበባ አሏት የሙሽራው እናት። ውሃውን አመጡለት። መድኃኒቱንም በውሃ እያወራረደ ወሰደ። መድኃኒቱን እንደወሰደ ብዙም አልቆየም፣ ወዲያው ማቃሰት ጀመረ። ያአላህ አልቻልኩም። እጆቹም በሆዱ ላይ አልተነሱም። ሙሽሪት አይዞህ አለሁልህ፣ ከጎንህ ነኝ ኔውድ እያለች ጸጉሩን እያሻሸች ከጎኑ ተቀምጣለች። ከትንሽ ደቂቃ በኋላ ጸጥ አለ። እናትየው ጸጥ አለ። ምን ሆነ ሆኖ ልጄ? ኤው እስቲ የአይኔ አበባ ኤው አሉ ሙሽሪትን። ሀቢቢ ሀቢቢ ብትወዘውዘውም መልስ አይሰጥም። እሪታው ቀለጠ። ሰርግ ቤቱ በቅጽበት ወደ ለቅሶ ቤት ተቀየረ። ገና እኮ አልጠገብኩህም፣ አትሂድብኝ፣ ያላንተ ቆይ ማናለኝ እያለች ሙሽሪት አለቀሰች። ልጄ በሰርግ ቀን ምን ነው ምን አገኘብኝ ምን ነው ቢሉም ምላሽ አይሰጥም። ሁሉም ደንግጠው የሚያደርጉት ግራ ገብቷቸዋል። ሚዜዎቹ መኪና ፈልገው ኮንትራት ይዘው ወጡ። ጤና ጣቢያ ውሰደን ፈጠን በላለ ከሚዜዎቹ አንዱ። አይ አይ የግል ክሊኒክ ይሻላል፣ ዶክተር አብዱል ቃዲም ግርማ የግል ክሊኒክ እዛ ይሻላል፣ ጎበዝ ዶክተር ነው፣ ደግሞ ሚዜው እኮ ነበር እሱ፣ ይሻለናል፣ ይህን እንኳን ይስራ እንጂ አለ አንደኛው ሚዜ። እሺ እሺ ብቻ እሺ ፍጠኑ። መኪናው በፍጥነት ወደ ክሊኒኩ አመራ። ተረጋጉ ተረጋጉ፣ ወደ ውስጥ አስገቡልና ውጡልን፣ መመርመር አለብን አለ ዶክተሩ። የሙሽሪት ቤተሰቦች ለምላሹ ገና መዘጋጀት እንደጀመሩ ይህን ወሬ ሰምተው ወደ ክሊኒኩ አመሩ። ሁሉም ከክሊኒኩ ጥግ ጥግ ቆመዋል። ልጄ ልጄ አይዞሽ፣ ምንም አይሆንም፣ አላህ አለን። አባዬ እማስ አለች በእንባ እየታጠቡ አይኖቿን እየጠረገች። እናትሽም እየመጣች ነው አለ የሙሽሪት አባት። አባዬ ፈርቻለሁ። ልጄ አትፍሪ፣ ይህ እኮ ድሮ የተጻፈ ነው፣ እሱ ያለው ብቻ ነው የሚሆነው። ወደ ደረቱ አስጠግቶ በአይኗ የሚፈሰውን እንባ እየጠረገ ከትንሽ ደቂቃ በኋላ ዶክተር ሙሽራው ከተኛበት ክፍል ወጣ። ሁሉም እየተሯሯጡ ተጠጉት። የለበሰውን ጋውን ይዘው ዶክተር ምን ሆነ ልጄ አሉ። ማዘር ልጆት ደህና ነው፣ ምንም አይሆንም፣ አይዞት፣ ተረጋጉ። ወይዘሪት አይሻ አንቺ ጋር ነው ያደረው አይደል አለ ወደ ሙሽሪት ጠጋ ብሎ። አሁን እየተንቀጠቀጠች አንድ ጊዜ ብቻሽን ላናገርሽ እፈልጋለሁ አላት ዶክተሩ። እሺ ዶክተር ብላ ከአባቷ እቅፍ ውስጥ ወጥታ የዶክተር የግል ቢሮ ውስጥ ተከትለው ገባች። በራፉን ዝጊውና አረፍ በይ። በእጁ ወንበሮቹን እያመላከተ ይህ ነገር የምነግርሽ ለአንቺ ብቻ ነው፣ ያው ምንም ቢፈጠር ምንም እንደማትሆኝልኝ ቃል ግቢ፣ ለማንም እንደማትናገሪም ጭምር። ምንድን ነው ዶክተር አስጨነከኝ እኮ፣ ባሌ ምን ሆኖ ነው? ቃል ግቢልኝ፣ የምነግርሽ ነገር ቀላል አይደለም። በአላህ ስም ቃል ግቢልኝና ተረጋግተሽ አዳምጭኝ። ቃል ገባለሁ ዶክተር። አሁን ለማሚ ሪፈር ወደ አዲስ አበባ ልጽፍለት ነው። ግን ምን ዶክተር? ግን ክፍል 6 ይቀጥላል። ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናላችን ቤተሰብ ሆኑ። የሰርጉ ቀን ማታ ክፍል 6 አሚን መልቲሚዲያ ፕሮዳክሽን። ቃል ግቢልኝ፣ የምነግርሽ ነገር ቀላል አይደለም። በአላህ ስም ቃል ግቢልኝና ተረጋግተሽ አድምጭኝ አላት ዶክተር። ቃል ገባለሁ ዶክተር አለችው ሙሽሪት። አሁን ለማሜ ሪፈር ወደ አዲስ አበባ ልጽፍለት ነው። ግን ምን ዶክተር? ግን ተንከባከቢው፣ ተጠንቀቂለት፣ ሁሌም ከሚያስጨንቁት ነገራቶች ይራቅ፣ የሚያስደስተውን ሁሉ አቅርቢለት፣
ይህ ከሆነ ኢንሻአላህ ቶሎ ይድናል አላት። እሺ ዶክተር እሱ ይነሳልኝ እንጂ የፈለገውን አድርግለታለሁ አለችው። ከጎኑ አትራቂ አብረሽ ሆኚ ጨርሰናል የመጨረሻው መልእክት ነበር። እሺ ዶክተር ብላ ከመቀመጫዋ ተነስተ በሩን እየከፈተች በነገራችን ላይ አንቺ ነሽ አብረሽ ወደ አዲስ አበባ መሄድ ያለብሽ አለ ዶክተሩ እንደማሳሰቢያ አድርጎ እጁን እየቀሰረ። ደስ ይለኛል በሐዘን የጠወለገው ፊቷን ፈገግ እያደረገች። ሙሽሪት ከዶክተሩ ቢሮ ወጣች። ሁሉም ከቧት ምን አለሽ ምን ሆኖ ነው በጥያቄ አጣደፏት። ደህና እንደሆነና አሁን እንደሚሻለው ግን ለቼክአፕ አዲስ አበባ መሄድ እንዳለበት እንደነገራት ደገመችላቸው። ምን አዲስ አበባ? የሙሽሪትን ወሬ የሰሙት የሙሽራው እናት ዶክተር ልጅ ምን ነክቶት ነው አዲስ አበባ የሚሄደው? ዶክተር ንገረኝ ያደረገውን ጋውን ይዘው። ምንም አልሆነም ዝም ብሎ ለቼክአፕ ነው። ምን ማለት ነው ቼክአፕ? ለመታየት ነው። ምንም ደህና ነው። እሺ ምንም ካልሆነ ልጅን ማናገር ፈልጋለሁ ኑ ማዘር ብሎ ይዟቸው ገባ። ሲገቡ ሙሽራው ተነስቶ ዙሪያ ግድግዳውን እያየ ቁጭ ብሏል። ልጄ ሩጣው ተጠመጠሙበት። በእናቱ ቅፍ ውስጥ ያለው ሙሽራ ዶክተሩን አይኑን አፍጥቶ አንገቱን ቀና እያደረገ ይጠይቀዋል። ዶክተርም አራት ጣቶቹን ጨብጦ አውራ ጣቱን ቀፍ ከፍ አድርጎ ጠቀሰው። እማዬ ደህና ነኝ፣ ቆይ ቁሚ ላሳይሽ። ቆሞ ተራመደ። እናትየውም ተረጋጉ። ልጄ እማ እማ አለ ሙሽራው ከልብ እየሳቁ። ናልኝ ልቀፍ። ህይወቴት ናት እ ደሞ ማናት ህይወቴ? ሙሽሪት ናት። አይሽት የት ናት አሉ ሳይቀሩ። የቀሩ አይመስሉም፣ ፊታቸው ያሳብቅባቸዋል። ዶክተርም ፈጠን ብሎ እውጭ ናቸው፣ መግባት ተከልክለው ነው። ቆይ ላስገባል አለ የአዲስ ሙሽራ ነገር እያለ በሆዱ። ዶክተር ከክፍሉ ወጣ። ከክፍሉ በር ላይ ቆመው የነበሩት የሙሽሪት እናት ዶክተር መግባት እንችላለን አሉ ፈጠን ብለው። አዎ አዎ ግቡ ማዘር አላቸው። ራቅ ብላ ቆማ የነበረችው ልጃቸው እየገሰገሱ ልጄ ልጄ ነይ እንግባ ግቡ አለ ዶክተሩ። ተነሳ ተነሳ። ሁሉም ተከትለው ወደ ውስጥ ገቡ። ሙሽራው ቆሞ ሲራመድ ሲያዩት በጣም ደስ አላቸው፣ ፈገግም አሉ። ሙሽሪት ሩጣ አቀፈችው። ሀቢቢ አስጨነቀኝ እኮ ውዴ፣ እኔም አንቺ ከጎኔ መሐመድ አስጨነቀህን ነበር አሉ የሙሽሪት አባት። አባ ሙሽሪቱን ከእንቅልፍ አውጥተው እየዘየራቸው አሁን ደህና ነኝ አለ። እናትህም መጥተዋል አሉ የሙሽሪትን እናት እየጠቆሙ። እማዬ ብሎ ጎንበስ ሊል ሲል አረ ቀናብል ልጅ አረ ቀናብል ጎንበስ ብሎ አነሱት። እሺ ብሎ ግንባራቸውን ከሳመ በኋላ መዳፋቸውን ደገማቸው። ሰብሰብ ብለው እየመጡ የሚዘይረን እየዘየረ ሌሎችም ይመለከቱታል። ትንሽ እንደቆዩ አዛን አለ፣ መግሪብ አዛን አለ። ዶክተር መሄድ እንችላለን? አዎ ሂዱ፣ ግን በፍጥነት ወደ አዲስ አበባ ሂዱ፣ ቼክ መደረግ አለበት። እሺ ነገ ጧት እንሄዳለን። አይ አንቱ ባይሄዱ ባይነኝ፣ አንድ ሰው ይከተለው እና እነሱ ይሂዱ አለ ዶክተሩ። ለምን? እኔማ አልቀርም፣ ልጅ እኮ ነው አሉ የሙሽራው እናት። ሁለቱም ተያይዘው እቤት ተመለሱ። እቤት ተመለሰውም ብዙም አልቆዩም። ኢንሻ አዛን አለ። ምላሹ መች ይሆን አሉ የሙሽሪት እናት። ከህክምና ሲመለስ ይሻላል። አሁን እንዴት ማድረግ እንችላለን? ነገ በሌሊት ወደ አዲስ አበባ ይሄዳል አሉ የሙሽራው እናት። በቃ ነገ ይሄድ እና ሲመለስ እናደርገዋለን የሙሽሪት አባት ነበሩ። እሺ ሻው፣ ሰላም እደሩ፣ ሰላም እደሩ። ልጄ አይዞሽ፣ በርታ በይ፣ ከጎኑ ሁኝለት። የሚሄድ ከሌለ እከተላችኋለሁ። አይ አባ ችግር የለውም፣ ብቻ ዱአ አድርግልኝ። እማዬ እወድሻለሁ እቺ አለች ሙሽሪት። እኔም የኔ ጣፋጭ ብለው ጉንጯን አዟዙሮ ስሟት በርቺ ብለዋት ሄዱ። ሁሉም ወደ የቤታቸው ተመለሱ። ሚዜዎቹ ሲቀሩ ሚዜዎቹ ዛሬ እዚህ ነው የምናድረው ብለው ተቀምጠዋል። በሉ እዚህ እናድራለን ካላችሁ ዞር ዞር በሉና እራት በልታችሁ ኑ አሉ የሙሽራው እናት። እንዴ እዚህ የለም እንዴ አለ ቀስ ብሎ ከሚዜዎቹ አንዱ። እሺ ማዘር አለ ጮክ ብሎ። ከየት ይመጣል? ማን ሰርቶት? ለነሱም ካለ ጥሩ ነው። አይ ሌላኛው ተቀብሎ። ሙሽሮቹ ቤት ገብተው የልብ ልባቸውን አወሩ። ኳኳ። አቤት መጣው። ፈጠን ብላ በሩን ከፈተችው።
እናቲ አንቱ ነው እንዴ? አዎ ሰላም ናችሁ? ልጄ ደህና ነው? ተኝተሃል? ደህና ነው? አሉ ማዘር። አዎ እማ በጣም ደህና ነኝ አለ ሙሽራው። አልጫ እየተሰራ ነው ትበላላችሁ? ደሞ ለጉዟችሁ መኪና አጎተን ጠይቀዋለሁ። እማ አንቺ አትሄጂም ያምሻል። ደሞ ለምን ጠየቅሽ? በትራንስፖርት እንሄዳለን እኮ አጎቱ ሃይደን እንዴ? ሹፌር ፈልገህ እንሄዳለን። በቃ አለቀ አሉ የሙሽራው እናት። አይማ አንቺ አትሄጂም። ወይን ያልሄድም እዚህ መሆን አለብሽ። ሰው ምን ይለናል? ማንም አይኖርም እኮ። እኔ ከአይሺቲ ጋር ሄዳለሁ። መኪና ደግሞ የዶክተር መኪና አለች። ሌላ አልፈልግም። እሺ ካልክ እሷን መርጠሃል ማለት ነው ብለው በሩን በኃይል ዘግተውት ሄዱ። ቀንታ ነው ታያት ብሎ ፈገግ አለ፣ ሀሳብ እንዳይገባት በማሰብ እሺ ማር። 11 ሰዓት ኮኮኮ። ተነሱ ተነሱ፣ የዶክተር መኪና መጥቷል። እሺ እሺ። ተነስተው ሻወር ወስደው ሱብሂን ከሰገዱ በኋላ መንገድ ሊጀምሩ ሲሉ እማዬስ አለ ሙሽራው። አንደኛ ሚዜው ቤት ናቸው ልጥራቸው እንዴ? አኮረፈች ማለት ነው። ነይ ዘይራት፣ እኔ እንደምሰማት ስሚያታለሽ። ሙሽሪት ይዟት ገባ። እማ እናቴ ጎንበስ ብሎ ጉልበታቸው ከዛ ግንባራቸውን ሳመ። ከቀናቸው ተቀመጠ። ሙሽሪትም ጉልበታቸውን ከዛ ግንባራቸውን ስማ፣ እናቴ አንቱ ካልፈቀዱ እንቀራለን አለች። ፊት ለፊት ቁጭ ብላ አይ ልጆቼ ሂዱ፣ አላህ ይከተላችሁ ብለው ግንባራቸውን ሳማቸው። አምስት ሰው መያዝ የምትችለው ኮሪላ ትንሽ የቤት መኪና ላይ አንደኛ ሚዜና ሹፌሩ ከፊት፣ ሁለቱ ሙሽሮች ከኋላ ሆኖ ተቀመጡ። ተለያየን ቻው አለ በመስኮት ወጣ ብሎ እዛ የቀሩት ሚዜዎችን። ጉዞ ተጀመረ። ሸገር መጣሁልሽ፣ አንደኛ ሚዜ መሆኔ ዛሬን ያስደሰተኝ ሀሀ ዘና ብሎ ሙሽሮች። አዲስ አበባ ክፍል 7 ይቀጥላል። ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናላችን ቤተሰቡ። ሰርጉ ቀን ማታ ክፍል 7 አሚን መልቲሚዲያ ፕሮዳክሽን። አዲስ አበባ ጉዞ ተጀምሯል። ሚዜው በሰርግ ነሽ ደቅ ያይራል። በመሐከል በቃ በቃ እሱን ተው አለምሽራው። ደስ ብሎኛል በይ ተደሰቺ፣ ቃል እገባለሁ ላልለይ ካንቺ። ሀያቲ ጎኔን ደጋፊ ነሻጋሪ፣ የእኔ ውድ ባንቺ ይታያል ለነገው ፍቅሬ። ሀቢብቲ ያ ሀቢብቲ ነሽደው እስኪያልቅ፣ እሱ ለእሷ የነሸደው እስኪመስል አብሮ እየነሸደ ጨረሰው። ሀቢብቲ ካንቺ ላልለይ ቃል እገባለሁ አለ ነሽደው እንዳለቀ። እኔም ውዴ መቼም ካንተ አልለይም፣ አንተን ለማስደሰት ነው የምኖረው አለች በፈገግታ። እክ እክ አለን ለእኛም ማስበዋ። ሚዜው አዲስ አበባ ገባን፣ አንተ እንደዚህ ናት እንዴ? ገና ከመግባታችን ማስታወቂያ እንኳን ወደ አዲስ አበባ ገቡ። ዋሪያ ቢላ ይጠጡ ይሸለሙ፣ ከታች ዝቅ ብሎ አዋሽ ባንክ ይቆጥቡ ይሸለሙ። ይህን ህዝብ እኮ አደናገሩት። ቆይ እንቆጥብ ወይስ እንጠጣ? አንሷሪ ምሳ በልተን ወደ ጅማ እንሄዳለን። አንሷር ማለት የሙሽራ ጓደኛና የመኪናቸው ሹፌር ነው። ወደ ጅማ? ፊቱን አኮሳትሮ አዎ ወደ ጅማ፣ እዛ እንሄዳለን። ምን ነው ችግር አለ እንዴ? የስ ሌላ ሀገር ላይ ነው አለ ሚዜው። ይቅርታ ማሚ፣ ጅማ ከዚህ ካለንበት አዲስ አበባ 345 ኪሎ ሜትር ይርቃል። በሰላም ነው ግን ወደ ጅማ? አዎ በሰላም ነው፣ መንገድ ላይ ነግራችኋለሁ። አንሳሬ ወደ በኒ መስጂድ ውሰደን፣ እዛ ሰላት እና ምሳ በልተን እንነሳለን። እንዳልክ ሙሽራው አለ ፈገግ ብሎ። ሀቢቢ ህክምናውን እናድርግ፣ እሱ ይቅደም። አይ አይሆንም፣ መጀመሪያ ጅማን የምንሄደው። ፊቱ መቆጣቱን ያሳብቃል። እሺ ማር እንደፈለግ አትናደድ። በኒ መስጂድን ስታይ እዚህ ልንሰግድ ነው? በመስጂዱ ውበት እየተደመመች አዎ ፍቅር፣ ምነው ደስ አለሽ? ወላሂ በጣም ምን ብዬ ልንገርህ። አቅፋው ከምነግርህ በላይ ደስ ብሎኛል። ዝሁርና አስርን ቀስረው የሙሳፊር ሰላት ማለትም አሳጥረው ዝሁሩን 2 ረከአ አስርንም 2 ረከአ ከሰገዱ በኋላ ምሳ በልተው ጉዞ ጀመሩ። ወደ ጅማ መንገድ ጀምረዋል። ወሊሶ፣ ወልቂጤ፣ ዲላ። ግን ወደ ጅማ ለምንድን ነው የምንሄደው? አሁንስ አነግረኝም ሀቢቢ። ስለ ጅማ ከህፃንነቴ ጀምሮ እየሰማውን ያደግኩት የአባቴ ሀገር ናት። የአባ ጀፋርን ቤተ መንግስት ማየት ፈልጋለሁ።
በተለይ የአህመድን ጀበልን ሶስቱን አጽዮቹን የሚለው መጽሐፍ ካነበብኩ በኋላ ሁሌ ጅማን ማየት እመኝ ነበር። ታውቂያለሽ፣ ጅማ ዛሬ ለምንኖረው ለኢትዮጵያ ሙስሊሞች መኖር ትልቁን ድርሻ ተወጣለች። አባ ጀፋርን እስካሁን ድረስ ሳውዲ አረቢያ ላይ ያለ ቤት ለኢትዮጵያ ሙስሊም ሀጃጆች ሰርተው አውርሰውናል። አረ ብዙ ብዙ ግን የሚገርመኝ የኢትዮጵያ ቅርስ ሲባል ሙስሊሙ ጋር ግንኙነት ያላቸው ቅርሶች አይነገርላቸውም። የሐረር ግንብ፣ አልነጃሺ መስጂድ፣ ሶፍ ዑመር ዋሻ፣ አፋር አሳይታ ላይ ያለው የልጅ ኢያሱ ቤተ መንግስት፣ አረ በጣም ብዙ መጥቀስ ይቻላል። የሚወራው ስለ አክሱም፣ ስለ ላሊበላና ጎንደር ብቻ ነው። ይህ ሙስሊሙ ማህበረሰብ ላይ ሳይቀር እንዲኖር ተደርጎ የተቀረጸ ነው። እስኪ አንድ ሙስሊም የሆነን ግለሰብ የኢትዮጵያ ቅርሶችን ጥቀስ ብትዩ መጀመሪያ እነ ላሊበላን ነው የሚጠቅሰው። ከዛም አለቀ ሊል ይችላል። አልነጃሺ መስጂድ እንኳን አይጠቅስም። እፍ በትልቁ ተነፈሰ። አዎ ልክ ነህ ውዴ፣ ግን አትናደድ፣ ያመሃል እሺ ብዬ የተቆጣው ደስተኛ እንድትሆንልኝ ነው። አይ አልናደድም ማር፣ ጅማ የመጣ ነው ለዛ ነው ገባሽ? በዛ ላይ ኤው ገና ከምንዱ እንደምትረጁ በጣም ለምለም ሀገር ናት። እግረ መንገዳችን ደግሞ የሱፍ ዑመር ዋሻ እናያለን። አላህ ካለ ቀጣይ የሐረር ግንብ ጀጎልን ወይም አልነጃሺ መስጂድን እናያለን። እሺ የኔ ውድ፣ በጣም ደስ ይለኛል። ጅማ ገባናል አይደል? አለሚዜው አዎ፣ ጎበዝ ገማች ነ። የስ ጅማ መግባታችን በዚህ ጀበና ነው ያወቅኩት። ማር ተነሽ ተነሺ፣ ትከሻው ላይ የተኛችውን ሚስቱን እየቀሰቀሰ ገባን እንዴ? አይኗን እያሸች በጣም ጨልሟል። አዎ የኔ ፍቅር ተነሺ፣ አልጋ እየፈለግን ነው። በስተ መጨረሻ ገባን። አልሐምዱሊላ እንደዚህ ሩቅ መሆኑን ባቅ አልመጣም ነበር። በመንገድ ላይ ባገኙት ጋሊ ፔንሲዮን የሚል የእንግዳ ማረፊያ አልጋ ቤት ውስጥ ገቡ። አንሷሪ ወደ ፔንሲዮኑ ገብቶ አልጋ መኖሩን ካረጋገጠ በኋላ ሶስት አልጋ ይዞላቸው ወጣ። አልጋ መያዙን ከነገራቸው በኋላ እሺ እንግባ ብለው ሊገቡ ሲሉ ወንድሜ፣ ሴት ይዞ መግባት አይቻልም፣ ባልተቤቶ ከሆነች የጋብቻ ወረቀት ማሳየት አለቦት አለ ዘበኛው በዱላ ወደ እንግዳ መቀበያው እየጠቆመ። ማሻአላህ አገራችን ላይ ይህን ስላየን በጣም ደስ ብሎናል። ደስ ይላል አሰራራችሁ፣ ወድጀዋለሁ፣ ደስ ብሎኛል አለ ፊት ለፊቱ ለቆመችው ኒቃቢስት የፔንሲዮኑ ኃላፊ። አዎ ወንድሜ፣ እኛ ቤት ላይ ዚና እንዲሰራ አንፈቅድም። በቻልነው አቅም መጥፎ ነገርን ለመቀነስ ነው። ገብቶኛል ገብቶኛል፣ ደግሞ ልክ ናችሁ፣ በርቱ። ባለትዳር መሆናቸውን ከታወቀ በኋላ ወደ አልጋው መሩ። ውዱ ማድረጊያውና መስገጃ እታች አለለህ፣ ጀማ ስላለ መቀላቀል ትችላለህ። በጣም ደስ ይላል እህት፣ ጀዛኪላ። እንዲህ አይነት ፔንሲዮኖች ሀገራችን ላይ ቢበዙ ምኞቴ ነው። እንደ አስተያየት ደግሞ ለመሀል ለመለያ ሀላል የሚል ከኋላ ብትጨምሩበት በጣም አሪፍ ነው። ለምሳሌ ገብቶኛል፣ ለምሳሌ ጋሊ ሀላል ፔንሲዮን አይደል? አዎ ልክ ነሽ። መልካም አዳር። ይህን አንሶላ አንሺውና በቡርሴ ውስጥ አንሶላ ያንን አንጥፊው። ምነው ሁቢ አዲስ እኮ ነው። አይ በሰው አንሶላ አልተኛም፣ ዶክተር ነግሮኛል፣ መጠንቀቅ አለብኝ። አንሶላውን ቀይራ ሙሽሪትና ሙሽራው አልጋቸው ላይ ሆነው ጨዋታውን ቀጥለዋል። በጣም ነው ደስ ያለኝ። እኔ ግን መንገዱ አድክሞኛል። ሀቢብቲ አሁን ምን እንደምፈልግ ታውቂያለሽ? ምንድን ነው ሀቢቢ ንገረኝ። እሺ እነግርሻለሁ። ግን ምን ግን የምፈልገውን ታረግልኛለሽ? አዎ አንተ ያልከኝን ሁሉ አረጋለሁ ማር። እስኪ ወላሂ በይ። ወላሂ አንተን ደስ ካለ ሁሉንም አደርጋለሁ። ንገረኝ ሀቢቢ። ፊቱም በመዳፎቿ እየነካካች በጆሮሽ ልንገርሽ፣ ጠጋ ጠጋ በይኝ። እሺ ይኸው ድምፅ እንዳታሰሚ ማለት እንዳትጮሂ። ሀሃ ሂድ ባለጊ። እኔ እንግዲህ እንዲህ ተናግሬ ያለው አልጮህም። እሺ ማር ትገርማለህ። ግን ምን እገርማለሁ? አሁንም ዝም በይ እስኪ ያለመጮህሽን እኔ። ክፍል 8 ይቀጥላል። ላይክ ሼር ሰብስክራይብ በማድረግ ቻናላችን ቤተሰብ ይሁን። ሰርጉ ቀን ማታ ክፍል 8 አሚን መልቲሚዲያ ፕሮዳክሽን። ሰዓቱ 11 ሰዓት ከ3 ይላል። ሙሽሪት አልጋው ላይ ተዘርራለች። ሙሽራው ከአልጋው ተነስቶ በረንዳ ላይ ከግራ ወደ ቀኝ እየተመላለሰ ስልኩን ይቀጠቅጣል። የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ። እረ ዶክተር አንሰው አንሰው፣ ፈጠን በል።
دكتور يبالت بيتون ساعت ما نمن شاما بتاي فلقم كما يو غرب تايزا سلك سلمي بزابت والجزي ماتا ماتا سلكون سايلنت كما درقون بلاي اتقبو ياسد روم سلكون كاكورسو بوحالا لس راسي اتزاق جنو ميانساو مشري كانقل فوهست النسا بالت بيتو القول النبرم مشروون كاقون نايت اتشو مشريت بمدنا قد انا بدكام سميت لاي هنا ودو جام الراج مشروع كاقرا ودك اني يتملا لسانو في توبة مدنقت انا بفاق تايفارا ركبتال برافون كفتاه ودبالا قرا بمقابا سميت اتاكرا يتملكتج حبيبتي منهنش قبي قبي انا شاورو سجي آله ودسوا تتاقتو تكشواني يقفا من هون هنو من تفدارة ابيت سلام ايدلو نقاري منو ودي اقرشكو يتنكتكتانو هاكين بيتنهيد ايد كامنو يتواني اللودي بك أنقبا نيين يود بك فوت تواس قبتوات ودك فلو قبا القولي فساسا ودام ساي دانقات عينوتون ودوال تبيتو سين ملكات يسوام لبس بدم تمولتوال حبيبتي بلو تبك أرقا قفات يين يودي هاكي مقارن هيد ايودي چقري لو ميتوني اللا تجانك يا محل حبيبتي كانشي دهنن نتبالي مياش جانك اي نقري لهم لاني التاسبي دهناني لانه تجانك دكتر كمياس جانك انا اقر راك بلو هلا بلا يما ينكا بوتالاي سامتشو اشي شاور قبي اني انسو لون لك اير مد او زاري برنا شاوري من التاتبو اتابين كالالكين تجري اللون اي مار لازاريني اني اموات بشباي هون ليلاك ام بدرون تكافيالش اشي فت ام بل بلا كلاسات شو است ودالو شاور بيت قباج مشروع تاني توبتين ابرون بدامي تلاوه سانسو لا اياد افا يشاور دمس سما اندي تبكين تتشولم تاندي اراج ارس اني يتطبكونو قال هنا صبحي الفنال ارا ناو بلو ودا سراو تملسا انسولو نو اطفو ودا بورساتو كاسكبو بوحالا يبينسيونون الغان انطفى انطفو اندا جرسا ودا شاور غبا بلني جرشالو تولوطا عليش مشريت تولوطا ارا اندي يميبال نغير يلم ابرن نو منوطاو ناي هولتنيا تطبي ادوان ودى شاور بيتي يسابة مشريتي يفاراتشن ايدي تشكرم ممتشن بيهون اما جمراجزي ابرو شاورو السادو سالات ساقدو يدكا مساونا تاتشون لما صرف ودى الگاتشو امرو حبيبتي جمو بممتاتشن دستانيان دهون شالت ارات دارم او حبيبي بتقام دستانياني بتالي يابا جفارن تاريكا سامو بلاي هونو بنيال ያገሪቱ ለምላሚ ደሞ ልብን ጅማ ላይ እንደጥል ያስከደደኝ ነው ልብሽማን ይጋናት ባይሆን ኩላሊት ወይም ጨጓራሽን ጣይ ፈገግ ይያለ ሃሃ አንተ በላይ የሳቀች ግን መጭልን መልስ ነው ዛሬ ዛሬ አው ዛሬ እንመለሳለን ምን ነው አይ ምንም ሐሳቡን ቀይራ ደስ ብሎኝ ነው ለምላሹ የተበቁ እንደሆነ እናቴ ነግራይ ነበር ልቧ ላይ የጥረጣሪ ሐሳብ አለ ማዘር ደውለው ነበር እንዴ ታዲያ አልነገርኩህም እንዴ አው ደል ነገርሽኝም ባለፈው ለሰላምታ እንደደወሉ ብቻ ነበር የነገርሽኝ ይቅርታ ውዴ አንተ ጋር ስደባደብ አስረስተኸኝ ነው ስደባደብ መደባደብ ናፍቆሻል ማለት ነው በትራስ እየመታት አረ ተዋታናደኝ አለች አረ ተናደድሽ መቆም ፈልጌያለሁ አትይም ሙሽሪት ቆሟ እሱ ተኝቶ ነው የሚጫወቱት ካልሆነ አትችለው ከትንሽ ደቂቃ በኋላ በሙሽሪት አሸናፊነት ተጠናቆ እንቅልፍ ይዟቸው ሄደ። ሰዓቱ 1 ሰዓት ከ30 ይላል። ሙሽሪት አጠገብ የተቀመጠ የሙሽራው ስልክ እየጠራ ከእንቅልፍ ቀሰቀሳት። ዶክተር አብዱል ቃድር ይላል። የሙሽራው አተኛኝት ያሳዝናል። ሙሽሪት ላለመቀስቀስ ስልኩን አነሳቸው። አንተ ምንድነው በሌሊቱ የምትረብሽኝ? 10 ሚስኮል ኮን ያየሁት የሄድክበትን አሳክተህ መሆን አለበት አለ ስልኩ እንደተነሳ ምን ይቅርታ ማም የለም እንዴ ሙሽሪት መሆኗን ያወቀ ጊዜ በአምሯ ብዙ ነገሮች እየተመላለሱ ለምንድነው እዚህ የመጣ ነው ቱ ስልኩ ተዘጋ ሙሽሪት ወደ ሙሽራው ዙራ ክፍል 9 ይቀጥላል ላይክ ሼር ሰብስክራይብ በማድረግ የቻናላችንን ቤተሰብ ሁኑ ሰርጉ ቀን ማታ ክፍል 9 አሚን መልቲሚዲያ ፕሮዳክሽን አንተ ምንድነው በሌሊት የምትረብሽኝ 10 ሚስኮል ኮን ያየሁት
يهيد كبتن عساكته مهون عاللبت عالة سلكون ده تهنسا من؟ يكرتا ما ميلا من دي مشريت مهونان يابوك اجيزي بأمروه بزو نگرو تشيه تمال اللسو لم دنو زيه مدتانو تو سلكو تزاقا مشريت ودا مشرو زورا عينو تشوفتو عفوان كفتا بنديتنا بترداري عيني يتملكتو تشو بأمروه يمي ملا اللسو تياقوشن لم دنو زيه مدتانو علامو من دنو دكتور تساكل هيالوس من دنو سكزاريم زم بلو زاري نهيدس لمن علي مملة ساكتوات أمرون بتياكي تمولتوال أها قباي آلج بحاسة بي مدقالات ملستك المهونوان يارغا قدج أهو لكنين بالهون ما كادي ساوان مملس نبر دمزوان كفا درغا مشرو كتنيا بيت يمشري دمزن سبتو تنسا إجون كوديانا كوديها درغو يتن ترارا اندي تال قباي يمجن ويني بتوان ملفلفوان على قوارت أجون منو حبيبتي من هونشنو من هونك تاوقوشال بتشاشن يوراشكونو منو بيت سلام ايدلو مندي دهنا ناتشو عالج تنفاشوان سبسب بادرغا دكتر داولو نبر تساكال لهو يبلوهال اسو نايا نادرش لزانو بفاقلتا ويدسو ايتتقا او لم دنو زيه متانو لم دنو متانو ما تاكيالش دكتر قلنيانو التوكيم مندي كوكوكو مانم ارته نسو نيا لنانت سي بال صوم وهال لبن اندي عالمي زيو نو اشي متام بقى قرص نبلا تنشي يطبقو نو تنستو فيتاچون كتاطبو وهالا قرص لمبلات ودمي طبقاچو ميزيونا شوفيرو امرو اند درساچولين بقى ايچين تنش ماكينا نادالو بلو ليبلاي ايچيم سرا هونا اكو نو ارا زنبلوت ورانيا سلو هونا نو راسو نو كتنياو بيت يكسكسني سلام ادراچو قوينا انت جن بقى بالكسكساچو صوماچو لتولو نبر ادار انديت نو سرا لنبرم اندي فجاك يالا من اينت ورانيا نو زاري مانغار نو دم يدركو رات ملاس نبر اندي بلاهو كمرين اكو نو ميستي غار بلليت نبر قسم بلاو اي تنش راني نبرچ اسوان تطتنا لليت ميزي ودو شوفيرو زورو አላልኩህም ሳይበሉ አስችላቸው 2 ሰዓት አልፏል 3 ሰዓት ሊሆን እኮ ነው አረ ገና 2 ተኩል ነው ተተውን በልተው ይሆናል ይያለ ነበር አለ ሹፌሩ ወደ ሙሽሮቹ ዞሮ በፈገግታ በሉን ሄድና ይውጣለት የመጨረሻ ቁርሱን ይብላስኪ የመጨረሻ ጨረስክ እንዴ መጣህበትን እል ብሎ ጭብጨባ ሲጀምር አው አገር ለማየትና ለመዝናናት አልነበር ይበቃናል አቤት ለምላሽ እየጠበቁን ነው ناون دي عالان جتون ياوزا وزا مشريت في تواسي كاير يستاوكال انصاري بك عيازلن عارف مجبت يمسلال ازين نبلا كورس ازو كابلو بحالا لجوزو لمزاجات ودنا برب بنسيون امرو كفلاتو وست اندagabو اهونو ساتنا جرينيم ماتيم لمزناتني متانو تلينيم ودي منونش نونا جركوشكو يمتانو جمال لمايتنو كوي جما بمتاتاشن دسالالشم سلازات تأيكين برغد دس بلونيال بهت أم نو دس سيالين فيتوا اندا تاكوسات تارانو تاريك اي منو نشنو اندا زيم متهوني تارو كاسوراك بلا وقبوان يزالج توات دوكتار يالين ينقر رحلو قدم دومو يامي زيه داقام الله تاري ايه يالا مكنات نو تلنيال له زاري سيلا من النهي تلنيال له نقرين ودي مجمري تارقاقي ننقرش اش يسمعوهنو አው በርግት እሰርጉ ቀማታ ቢክረሽናል ስልኩትም ያ ደሞ ለኔ ምን ያህል እንደሆነ ታቀያለሽ እና ለህክምና አዲስ አበባ መሄድ ሲገባን ጅማታለ ሀመጣህኝና ዛሬ ፈለከው ስታገኘን ሄዳልክ አይ ውዴ እንደዛ እንኳን አይደለም ወደሷ ተጠግቶ እጇን ለሚያዝ እየሞከረ አትንካኝ እንድትነካኝ አልፈልግም እጇን ከእጁ ያላቀቀች እንዴት እንደተሸወድኩ ነው የሚገርመኝ ያ ሁሉ ነገር ውሸት ነበር ማለት ነው አለች ካይኖቹን ባየወረዱ ስቅ ባለ ድምጽ አይደለም ማር ወላሂ እንደዛ አይደለም ላስረዳሽ እየተጠጋት አትጠጋኝ እራቀኝ ጮኸች ከሱራቅ ብሎ ወደ ተቀመጠ ወንበር ላይ ሄዳ ተደፍታ ማልቀስ ጀመረች ሙሽራው በባልተ ቤቱ ባንድ የመለውት ግራ እየተጋባ የተዘጋውን በር ተደግፎ ቆሟል ቆይ ምን ሆንኩ ብለሽ ነው አሁን ንገሪኝ በቢክሮ ተናድሽ ባልሆነ
እየተናደደ አው እንዴት አልናደድ ካይኖቿ የሚፈሱ እንባዎችን እየጠረገች ምን ይያልሽ እንደሆነ ታውቆሻል ድንበር ይያልፍሽ ነው እኔ ቢክራሽን ስላገኘሁ ነው የተናደድኩት ይያልሽ እኮ ነው በጣም ተናዷል እንዴት ትታታለኛለ እንዴት ከተቀመጠችበት ተነስተ ወደሱ ያፈጠጠች አንቺ እኮ ሚስቴ ነሽ የኔ ብቻ ነሽ ደሞ ታፈጫለሽ በጥፊ መታት አይኖቿ እንደፈጠጡ ሁለት እጆቿን የሙሽራው እጅ ያረፈበት ፊቷ ላይ ይዛ አልጋው ላይ ወደቀች አልጋው ላይ ተኝታ ያለቀሰች ሙሽራው እጆቹን ራሱ ላይ አድርጎ እንደቆመ ወንበሩ ላይ ተቀመጠው የሙሽሪት ስልክ ጠራ ስልኩ ለሙሽራው ቅርብ ስለነበር ይታያል ኡሚ ሀቢብቲ ይላል የሙሽሪት እናት መሆናቸው የገባው ሙሽራው ላንሳ አላንሳ እያወላወለ ሙሽሪት ተነስታ ልታነሳው ስትል ተይ እንዳታነሹ አለ ሙሽራው ወደ እሷ እየተራመደ ሃሎ እማ አለች ስልኩን አንስታ ህልክ በተቀላቀለበት ስሜት እያለከለከች ፈጠን ብሎ ስልኩን ከጆሮዋ ላይ ቀማት ሃሎ ማዘር ክፍል 10 ይቀጥላል ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ የሰርጉ ቀን ማታ ክፍል 10 አሚን መልቲሚዲያ ፕሮዳክሽን ታይ እንዳታነሹ አለ ሙሽራው ወደ እሷ እየተራመደ ሃሎ እማ አለች ስልኩን አንስታ ህልክ በተቀላቀለበት ስሜት እያለከለከች ፈጠን ብሎ ስልኩን ከጆሮዋ ላይ ቀማት ሃሎ ማዘር አቤት ልጄ ሰላም ናችሁ ምን ሆናችሁ ነው ምንም አልሆንም ሰላም ነን ማዘር ከሻወር እየወጣች ማለት ሻወር ውስጥ ናት ከክላስ እየወጣን እሺ ልጄ እናትህ እኮ ዛሬ ይመጣሉ ሲሉኝ ለጠይቃችሁ ብዬ ነው አዎ ማዘር ዛሬ ኢንሻአላህ እንመጣለን ግን ያው አርፍደን ስለምንነሳ ለሊት ነው የምንገባው ነው እንዴ በቃ ምላሹን ነገ ማታ እናደርጋለን እየተዘጋጀን ነው ሰላም ሁኑ ልጄ አላህ ይከተላችሁ ደሞ ስትነሱ ደውሉልኝ አሚን አሚን እሺ ማዘር ችግር የለም እንደውላለን አባን ሰላም በሉልኝ ቻው ከተባባሉ በኋላ ስልኩን ዘጋው በረንዳ ላይ ቆሞ በሐሳብ ጭልጥ ብሎ ሄዷል ሙሽራው አይሰማው አንተን እኮ ነው በእጁ ትከሻውን መታ አደረገው ምንድነው እንደዚህ ማሰብ አረነቀበል ምን ነው ጅማ መልቀቅ እንደዚህ ያስተክዛል እንዴ አዎ በጣም እንጂ ጅማ እኮ ናት ፈገግ ለማለት እየሞከረ በትልቁ ተነፈሰ ማሜ ዛሬ ልክ አይደለህም ምን ሆናል ችግር አለ እንዴ የምን ችግር አረ ሰላም ነን በቃ ሂድ በቃህን አዘጋጅተህ ትንሽ ቆይተን መንገድ እንጀምራለን እሺ ሙሽሪት አደራ ተንከባከባት ደሞ መንገድ ልጀምር ነው ብለህ ውጣባታሉ ሃሃሃ አረ አንተ ሰው አንተ በቃ ይመጣልህ ነው አይደል የምታወራው ከሱ ተለይቶ ወደ ክላሱ እየገባ እኔ እውነታውን እየተናገርኩት ብሎ ክላሱ ገባ ሙሽራው ራሱን እየነቀነቀ በሩን ከፍቶ ገባ ሙሽሪት ፊቷን ወደ ግድግዳ ዙራ አልጋው ላይ ቁጭ ብላለች በትልቁ ተነፈሰ ሀቢብትዬ በቃ ይቅርታ እጁን መሰንዘሩ ከልብ ጸጽቶታል ከሙሽሪት መልስ ያላገኘው ሙሽራ አቃለው ምንም ብታረግኝ መማታት አልነበረብኝም ወለሉ ላይ በጉልበቱ ተንበርክኮ እጆቹን ጉልበቱ ላይ አስቀምጦ ውዴ በቃ ይቅርታ በይኝ ሙሽሪት ይሄኔ አፍና ያዘችውን ለቅሷን ከልቧ ፈንጥቆ ወጣ አትንከኝ ከሱ ለመራቅ እየሞከረች አንተም ብዬ ነው እኮ የመጣሁት ገና በአንድ ቀን ቆይ ምን በድዬህ ነው ሀቢብትዬ በቃ ይቅርታ አልኩሽ አይደል ቀለል አድርጊው እንጂ ቀለል አድርጊው በጣም ተኮሳትራለች እንዴት ቀለል አድርገው እኔ የሚገርመኝ አንተ ጋር አብሬ እንዴት እንደምኖር ነው እንባዎቿ ዱብ ዱብ እያሉ ሀቢብትዬ እንዲህ አትበይኝ ይከፋኛል ምንም አላረኩሽም ያረኩትን ሁሉ ያረኩት ለኛ ብዬ ነው ለኛ አትበል እኛ ብሎ ነገር የለም ያ ያበቃው እጅህን ስታነሳ እኔ ያንተ ሚስት አይደለሁም በቃላቶቿ ፊቱ ተቀየረ እንዴት እንደዚህ ትያለሽ ስነ ስርዓት ያጂ ባሊዝ ምን ልታረገኝ ነው ልትማታ ነው ወንድና አሁን ንካኝ እልህ ገብታለች ቃላት ምልልሱ ቀጠለ ሙሽራው ከሙሽሪት የሚመጡ ቃላቶችን
كدقيقة دقيقة نديت استياس قبونو من دهون من يهونا تشونو أرى زم بلو ميزيو محل قبتو يقالات من اللسو اللا ماسكو ميا مكرانو فتاين صوبة محل سي قبابة سبات الفتاش مود شالو ومبر لاي كوتش بلونو نديتو وات أرغو فاقيالة أنت غراب ريال نورم بك الفتاش رقت انيانش أو أو فتاين ما فاتتنو مفلقو اشي بكا الفتاشم فقق يالا نديت ندمي اشوف بني جايهنو اي هيدا ودي ميزي زورا نديتواني بلت اي جمرة بك انا انت تنش ترقاقا الدنيا قوتتا يزوت ودو جودا عطاهتم من دي انا اشي من لهون يكرتا القوات قن السوا قار لمهون يكفلكوت مسوقات النتا القباتم اي ترداتشن يوم ايدلم فبسجت سميت اني تتشوالو بكا لغزو تزغاجو انهيد على مشراو انيا تزغاشتنال انسواري مكيناون لاي نو انهيد للاچو سمت اكونو يهن قديا يهوت من ايه يهي اللانو بكا اتفجي تانا الدابينو ليلاي دلم بتدارو محاكل ما نمن ديگا بابت الفلقم بكا منتان هيد كجو سلكون اوتوتو لدوكتر يدوالا ميزيو اقاوتو نوزيو ودا مكيناو مرا السلام عليكم دوكتر. وعليكم سلام يا روس انديت نهلين الله الحمد لله سلام نهلين سلام تاتكو دويي او دوله يال هنا نغر نبر يالكو يهو قوطو علت اربا الله ويني انت مسلهن يكوني قواطركوت بقى ني ابلاشهوتن اني واستغاكلو الله بتلقو تنفسه ايزه غدني بني طالو ني واستكاكلو الله الشاي كرتا اندتتايقه ني ما درغه شجر يلوم اتاسب تسفا درغالو دكتور بلا هون لننسا نو تشاو نطبقاتوالن ابشر ملكام غوزو اندمي سلكون زكتو ودكفلو غبا مشريج ستايو فيتوانا زورچ اشي كرتين اتقبين اني داهون قالات ساتناغرو لبسوچوان يسبسبچبت شانطا ايزا ككفلو لتوطا ستل اجوان يهزات لمچرشا غزي كرتا طيقشالو الجون كأجوا أسلقك كسدب بالتنا النساق اللي من جاتا ملكتاو تتاوت أج كتقيد ديك أو بخالا تكتلو تودا مكينو أمرا شوفيرو كأجون كخالا كجانا بخالا اقان دات رسو يكرر كالا أستاوسو قزول نجمبرنو كوي كوي عندي چاوم بلاتشو كمكينو وردو ودنگ دامك أبيو أمرا السلام عليكم چاو للاتشو بيينو ايهيرنو وعليكم سلام اشي ملكام قزو جمع بنبراتشو بدكو جيتا دستنيان دنبراتشو هالتارات درم انجدا مكابي على يكو مچوني قابيست او لكنش بد قام تا دستنال بلو تشو ودا مكيناو يترام مدى يكرتا سمشن عالنقرشينيم عالة تملسو حيات يانتس ياني مامينو محمد تونجيني لاكو لامت ها اشي سلام هونو دعاد قرلي تشو ሁሉንም ሰራተኞች ተሰናብቶ ጉዞ ጀምሯል። ጉዞአቸው እንዳመጣጣቸው ሳቀና ጨዋታ የበዛበት አልነበረም። ጸጥ ረጅ ያለ ነው። ሙሽሪትና ሙሽራ ከግራና ከቀኝ ያለው የመኪናው ሀገር መስተዋት ተደግፈው ውድድን ያዩ በሐሳብ ሄደዋል። ሰዓቱ 11:30 ይላል። በፍጥነት የሚነዳው ሹፌር መንገዱን ያቆራረጠ ነው። በመሐከል ሙሽሪት ስልኳን ከቦርሳው አውጥታ ስታይ 18 ሚስ ኮል ይላል። ደነገጠች። ማን ይሁን ስልኳን ከፍታ ስታየው ሳይለንት ላይ ነው ኮንታክት ላይ ስትገባ ስትከፍስ ስልኩ ሴቭ ይላትም ከትንሽ ደቂቃ በኋላ ስልኳ ተመልሶ ጠራ አነሳችው ማለበል ምንነት ይነግርሻለው ግን ከማንነት የበላይ የምነግርሽ ነገር ይቀድማል እሺ ያዳመጥኩ ነው ቀጥል ስለባል ተቤትሽ ነው እ ቆይ ቆይ ክፍል 11 ይቀጥላል ላይክ ሼር ሰብስክራይብ በማድረግ የቻናላችንን ቤተሰብ ይሁኑ። አሚን መልቲሚዲያ ፕሮዳክሽን። የሰርጉ ቀን ማታ ክፍል 11 አሚን መልቲሚዲያ ፕሮዳክሽን። ከትንሽ ደቂቃ በኋላ ስልኳ መልሶ ጠራ አነሳችው ማለበል ምንነት ይነግርሻለው ግን ከማንነት ይበላ የምነግርሽ ነገር ይቀድማል እሺ ያዳመጥኩህ ነው ቀጥል ስለባልተ ቤትሽ ነው እ ቆይ
عندي دولة له كبالا رقب لا موراتي في اللقج مثلال مكينة وناسكموا سلكواني ينككج كمكينة وردا رقب لا مقواد جمرالج يتيجي هيدشنو؟ قال ميزيو انينجا اياها تايدل؟ سلك للتورانو مش الراو اني عندن سمحنون دي اوه قم نقر لشفي تاي ورم مستو يتنادد كلاي فقق قاله اوه قمت قال انصاري كاركت يايات يالش بيت بوتا مكيناو كاقوم بيت راق قبيلم كايني يتاتشو عالو الداتشم سلك يوراتي مسلال قال مش الراو كشفيرو هلا بيتك عراني اقتاج على يالو يمكينا برون تدقفو سلكون انساو انساو مش ريت شكولا لج سلكو تنسا هلو ابيت واندمي من دنو سلوال تبيتي متنقري ايت ابكو هنو مجمريا يا الله سلام تاي قدمم السلام عليكم واندمي ودا قداي هقبالين بناته وعليكم سلام ورحمة الله ايش يا عيشت بدن بسمين عبد القديم قرمانه هندي دمسه حقرطات عندي انتي جنا باند سامنت ماراغي رساشو بالشكو دكتور يالن يميطراني يقرتا دكتور بتام يقرتا سنت عامت لفچي اندامطاحوت رساشو ايدل يقرتا الكو ايدگمنيم بتام دنگچي سلا نبرن دكتور اشي ودا گداي لغبا كلب ادمچين بمحل دتاقورچين يالفلگم اشي جبتوشال اشي اشي دكتور انغتواني ينقنقچ مامي يسرقو قللي ترولالين نا يتفطرون هولو نغري انا انشي لي اطاش اندهونم جمر بسفيو بزو حسابوچ امطتن توياين انا موسنن يوسانياچن مجرشا يتامم لماسمسلنا ملاشون مارازم نبر من فيتوا تقايغره اشجرشين مشريت بدن بادمچين ከዛ ወደ ላይ እንዲለው በእጁ የተቻለውን አደረገ ተሳካለት ወደ ላይም ማለው ከዛ ላንደኛ ሚዜው እኔ ስደውል እንደ ታመመ ነገረኝ እና ምንድነው አልኩት እንደ ታመመና ወደ ላይ እንዳለው ነገረኝ እኔ ጋር መጥቶ መድኃኒት እንዲወስድ ነገርኩት ከዛም የንቀልፍ ገንኝ ሰጠሁት ምን እንዴት የምትሰማው ማመን አልቻለችም አየሽ አይሸት ይህን ሁሉ ያደረግነው አንቺላ ለማጣት ብሎ ነው ካንቺ ጋር የወደፊት ኑሮን ለማድረግ ብቻ ባህላችን ምን እንደሆነ ላንቺ መናገር አይጠበቅብኝ መቼስ ካይኖቹን በመፍሰስ ጀምሯል ከዛስ ከዛስ ዶክተር እራሷን ወደ ኋላ መልሳ ድርጊቱን አንድ በአንድ በሐሳቧ እየሳለች እየተከታተለችው ነው ቀጥል ድምጻይ ቆራረጣል ከዛማ የላኩለትን መድኃኒት ዋጠ የንቅልፍ ከኔን ስለነበር እንቅልፍ ወሰደው ያኔ እናንተ ደንግጣችሁ ሁሉም ደነገጡ ትኩረታችሁን ከእናንተ ላይ ከሁለታችሁ ላይ አነሱ ሁላችሁም ወደ ሆስፒታል መጣችሁ ድምጿን ከፍ አድርጋ በቃ ዶክተር እግሮቿ እየተንቀጠቀጡ ነው እየጮህች ነውኮ አለ ሙሽራው ለሚዜው ወደ ሙሽራው ዞሮ ሙሽራው በሐሳብን የሄደ ነው ምንም አይሰማውም ሹፌሩ ሚዜውን ተው በሚል መልከት አፉን በአንድ እጁ የነካ በሌላኛው እጁ ተከሻውን ነከው ስልክ ንግግራቸው ቀጥሏል ቆይ አልጨረስኩም ይህን ባያደርግ ምላሽ ትግድት ላይ አንሶላ ምን ልታሳዩ ነበር ንገርኛ ታቂያለሽ ምን ላይታችሁ ነበር ከዛ ወደ ጅማ እንደተሄዱና ደስተኛ እንድትሆኑ ሐሳቡ መጣ መኪናም መቻችተን ሄዳችሁ አሪፍ ጊዜ ለማሳለፍ አንቺ ጋር ለመሆን አንቺ ለማስደሰት ነበር ቢሰቦቻችሁ ለምላሹ እየተዘጋጁ ነበር ያ ማለት ለመላየት ሰዓታችሁ ነበር የቀራችሁ ማለት ነው ያ ሁሉ የሆነው ላንቺ ብሎ ነው ለኔ ብሎ ነበር ለኔ ካይኖቿን በየፈሰሱ ወደ ኋላ ተመለሳ ያሰበች ምን ያህል እንደተጨነቀች አንሶላም ተስተባል እንዴት እንደደነገጠች ከቆመችበት ስልኳ መለጣት እጆቿ ተንቀጠቀጡ ከቆመችበት ተዝለፍልፎ ወደቀች አንሳሪ በሱ በኩል ስለነበረች አይቷት የሚለው ጠፍቶት እንትና እንትና አለ የሚዜውን እጅ የነቀነቀ ወደቀች ወደ ሙሽራው ዞሮ እ ሲዞር ባልተቤቱ መሬት ላይ ተዘረረ አያት
بمكينة منجدو أسبال تبكل تكم توين ببرو مشرا يمي عدر قونا يكم بدن قاتي ودم يستولى مدرس كمكينة وتسفن تروسي وطا مكينة إيب كفل أسرع ولتي قتلال لايك شير سبسكرايب بمارك يتشانا لاتشم بيتسابي هنا آمين ملتي ميديا برودكشن يسرقوك أنماتا كفل أسرع ولت آمين ملتي ميديا برودكشن لاني بلو نبر لاني كاينو تشوان بي يفسسو ودو هالا تملسا ياسبج من يهل ندتج النقج انسو لام توستبال ندت ندد نقتج كاقومج بيت سلكو عملتات اجو تشواتن قدقاتو كاقومج بيت تزلف لفوام مودقج انسواري بسو بكل سنة نبرج عايتوات يميلو تفتوت انتنا انتنا آلا يميزيون اجي ينك النقا ودقج ودو مشراو زورو سيزور والتبيتو ماري اللاي تزار رايات بمكينا منقادو أسبال تبكل تكامتو ينبرو مشرا يمي عدرقو ناكم بدن قاتي ودم يستولى مدرس كمكينا وتسفن تروسيوتا مكينا شوفيرو ناميزيو ودم يهيدو بتقرا تقابتوال يمي عيتون ما مناقتو عدشو جاتشون راسا عدشو لعدرقو يمي عدرقو تفتو عدشو فزو قوموال مشرو أسبال تولاي تزار روال يمشري تريتا كهسابات جوابان ناناتشو ميزيو ناشو فيرو عندو راسوان مكوتا تر اقطوات ودب دنتو ودتك اياراتشو مشريت ليلانيو مكينا منقادو لاي ودو ودك او مشرو عمرو ككباد مكينا شو فيرو غاربا مهون مامينو دو هسبيتالي زو تهيدو كسو ساعتات بوهالا يا محمد سعيد بيت سبنانتاناتشو مامي كتن يابت كفليو او دكتر برو لاي ودك او موت ميزيو ناشو فيرو زورو او دكتر اني والتبيتوني قالج راك بلاك قومج بثي يقسك قسج اهون دهنانو قبتاتشو ما يتشلالاج اشي اي يقسك قسج قباج ميزي ودو هالا بمقرات قن دكتر من ما يهون ما يدد دهنانو بثي يقات تدفو اوه دهنانو من ما لهونم مكينو ما لنكوم ياو تنش قفاس يادرقو فراستراكشن مالتي جنقتونو ياساتو አሁን ደህና ነው እጁ ላይ ብቻ ትንሽ ጫርብላለች እሱም ታሽጎለታል ምች እንውጣለን ማለቴ ምች መሄድ እንችላለን አሁን መሄድ ትችላላችሁ እህ ከምርህ ነው ዶክተር እጁን አፉ ላይ አድርጎ አልሐምዱሊላህ ብሎ በትልቁ ከተነፈሰ በኋላ ስጁድ ወረደ በል ደውልላቸው አለ ሹፌሩ ለሚዜው ሃሎ ሀቢቢ ሰላም ነው በቃ ለነመጣ ነው ሁለተኛ ሚዜ ነው የደወለው አደጋውን ሰምተው ተደናግጠው ለመምጣት እያሰቡ ነበር እውነትህ ነው ወአላህ አው ወላሂ ደህና ነው እንመጣለን ኡ የተሰበሰቡት የማሚ ጓደኞች በደስታ ለሊቱን ቀናስ መሰሉት በቃ በጧት እንገናኝ እንቀውጣለን ተባብለው ተለያዩ ሀቢቢ ምን እንደሆንኳ ላቅም የማጣህ መስሎኝ ልከተልህ ነበር በእጆቿ ፊቱን እየነካካች ከምሪህን ያህል እንደተጣላሽ ነበር የማውቀው ሂድ እንደሱ አትበል ልቤን አታድመው ሀቢቢ በምን ቃል ይቅርታህ እንደማቀርብልህ አላውቅም በቃ ለኔ ንገርሽ እሺ ሳሚኝ በሚል እንደምታ በሁለታቱ ከንፈሩን ነካ ነካ አደረገው ወደ ግራ ወደ ቀኝ ዞር ያለች አይኗን አፍጥጣ ሰው ያይናል የም በሚል ሐሳብ ራሱን ያወዛወዘ ዳግም ከንፈሩን በጣቶቹ ነካ ነካ አረጋቸው እሺ ካስደሰተ ብላ ከንፈሩን ከከንፈሯ አላተመቹ አረ ይደብራል ዙሩ አይባልም እንዴ አለሚዜው ስልክ አውርቶ ጨርሶ ወደ ክፍሉ እየገባ ትንሽ ተኩሳትሮ የነበረው የሙሽራው ፊት ፈገግ አለ በሉ ጨርሱ ጉዞን ጀምር ተነስ የምን መጋደም ነው ምሽት እኮ ነው ይሁና ይሁን ምን ችግር አለው አገር ቤት እየጠበቁን ነው አማራ እንዳትል ብቻ ሃሃ አይን ላይን እየተያዩ ፈገጋሉ አማራቹን መኪና ላይ አይናችን እንጨፍናለን ድምጽ እናተሰም ብቻ ወይኔ ሚስቴ እንዳሁን ወድጃት አላውቅም ጎዶሉነቱ አሁን ነው የገባኝ አብሽር አብሽር ነገ ታገኛታለህ እንሂድ ጉዞ ተጀመረ መኪና ውስጥ ናቸው
حبيبي تاوك الله يهونون هلو دكتر سينغرين عالشالكم الجوشي تنغ أدقادون من لباله ودي دارتو لاي تنغتا سيموني يانا كاكاج قلنا من دبكن ينهولا من لو تعلو لما كوساتر يموكرا لاني بله ينهولو ودي اني لانتا من من دو اندام هون الله علاكم كانتا بالي دا جرشو السوكو لانشي سلحيواتو للتالفن أبار كبار مكينا مهونو تاكامو السو ما يموت بنيم ناني لا مانتلو في توانا قولو طارتاج اوه ينور اللش ادمي ايشي نگه قرلا متالات انه ليلة تفات صوتو هون يتوان اتامد وعلي سلاسي ونو بمكنيتنو ها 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 اوه الحمد لله لكنه برقتن بمكنيتنو فاقق قالي يهو مسكر تاقنية أني ما وديت لهيد قراغة باين السؤال لما انسا سهيد آن تودك يعني ننستاي هاها سال نقرش سوس جيجي هون المنة ساتاق طوات يودك اتشو حبيبي بات سلام على قنيم نبار أهون كاقونش نين أتاج نيم نقام اللاش يدبك انو بألو يدرس انو نقا نقا بلو يمن نقا نقا نو أهون لديت نو سون دار ربش قبتان انتنجالن نقا بروبرامو إيه زنبلن لنقابة أهريد برال أو زنبلن لنقابة لن شامي زهن ستين يان تلادرق يتفت أرون لما نمداتنا قرو الناتي كاسماج تدن قطالج باكينا ودا قبي قبتوها قومة مدرسون دابولوين قرات شوم شراو النات بارو لاي قومة يتبقوات شونو الليل أرما أهون لاليتنو طوات شالال أفات شوم بجونا كاعدرقو قمبارات شون سمولي هيتسل نانجي لسامه لجي لانشم ሁለታችን ሰማው ካበቁ በኋላ እማደክሞናል እንተኛ እሺ ግቡ ጧት ለምናሽ እንዘጋጀለን ሁሉም ወደ መኝታ መሩ ሰዓቱ ከጧቱ 1:23 ይላል ግፈት በለው በሩን የሙሽራውን አደጋ መድረሱን ሰምተው ለማንም ሳይነገሩ አድረው እስከሚያዩት የጓጉት ሚዜዎች ምላሹን በጧት ጀምረውታል ክፍል 13 ይቀጥላል لايك شير سبسكرايب بمارك يتشان على الشم بيتسهل آمين ملتي ميديا برودكشن سرقوك أنماتا كفلاس راسوست آمين ملتي ميديا برودكشن كفت بلاو برون يموش راون عدقا مدرسون سمتو لما أنم ساين ناقر وادرو اسكم يعيوت يقوى قوت ميزيوتشو من لاشون بيتوات جمرو تال وشوروتشو يميزيوتشون جفرا يسمو جواتاتشون قدلوال اربك آتانس جيلك فتلاتشو قلقو ليلة من نساتي يموكرتش بجو يقو تتات قوي تنشيج كامو اره من دنو زاري كونفيدنس جاك هون هال تاقباب توال تاساساقو تاديا عاني كوني بجو درسوني يمتا ተጉረረ ሚዜዎቹ ጭፈራውን አቅለጣውታል ይህ ሁሉ ወጣት ማም የሚለው ብንወደህ ነው እንጂ ሌላ ምን አለው አድቡን ብለህን እንደጠራህን ሐፊዙ ሲወለድ እንዳትረሳን ብር እንኳን ባይኖሮ ሚስኩል አርገልን እኛ ለሐቂቃው እንመጣለን ሙሽራው ካልጋው ተነስቶ በሩን ሲከፍት ራቅ ብሎ ሲመለከቱት የነበሩት ወደ ጭፈራው ተቀላቀሉ مشراو محل اسقبتو جفراو قلته بلو بقى يا مشراو النات جفراو محل جبتو بقى كلهم ترغاكتو عيناتهم ودا مشراو النات لا يطالو بلو اهون يا طبا ساعتنو بل فتن بل يزهنا ودا مشراو زورو يا مشريت اندامين كانسولا يزون دي متا يتيقوت كلهم سوت كبيت لا طبا يندا تزغاجو صافا درس يالو بوتا لا دار بمقوم መንገዱን ከፍተው ስርዓቱን ለማየት እየተጋፉ ቆመዋል ሙሽራው ከጅማ በሻንጣው ይዞ የመጣውን አንሶላ ወደ ውስጥ አስገብቶት ይዞት ወጣ አንሶላውን እየነጠለ እጁን ከፍ አድርጎ በተሰበሰበው ሰርገኛ መሃል አለፈ ሙሽሪት ተከተለች ሙሽራው ሳፋው ላይ ያስቀመጠውን አንሶላ ውሃ አድርጋ የውሃ ከለሩ እስኪቀየር ድረስ እንደማሸት ነካ አደረገችው በየመሐከሉ እልልታና ጭብጭባ ያልተለየው ይህ ስነ ስርዓት አለቅልቃ ጨርሳ ውሃው ደም መስሎ ባልተቤቷ አጠገብ ስትሆን እልልታው ቀለጠ ሙሽሪትና ሙሽራ
የተሰበሰቡት ሽማግሌዎች እንዲሁም ቅርብ ዘመዶቻቸው በየተራ ጉልበት እየሳሙ በፋንታው ምርቃት እየተቀበሉ የሙሽራው እናት ላይ ደረሱ። በረካሁኑ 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 አላህ ይውደዳችሁ አይለያችሁ አው እንግዲህ አብራችሁ የምትዘልቁ ያድርጋችሁ። ልጆቼ ወለዱ ከበዱ የኔን ግቢ ሙሉ ልጄ አላህ ይባርክህ በጀነትም ሚስትህ ትሁን ወላጆቻችሁን የምታስደስቱ እኔንም የምታከብሩ ያድርጋችሁ። ፈገግ እያሉ ጉልበታቸውን ስመው መንገድ ሲጀምሩ ቆይ ቆይ አንዴ ነው መርፌ ታስወጋትና ዋ አንቺም እንዳትወጊ እሺ ማዬ እናቴ ስትኝ እንዴት ደስ እንደሚለኝ ታውቂያለሽ አይኔ አባባ አላህ ያስደስተን እንደ ዘንድሮ ልጅ ማዘር ብትይ አልወድሽም ነበር አሉ ፈገግ እያሉ። እሺ ማዬ ብለው ተሰናብተው ወደ ክፍላቸው ገቡ። ና በሉት እንጂ እዛ ገብቶ ይታሸጋል እንዴ ደሞ ሊያዋርደን አሉ ጋሽ ጀማል። ጋሽ ጀማል የሙሽራው አጎት ናቸው። ሙሽራው ከክፍሉ ተጠርቶ ለምሳ ወደሚታረድበት የእርድ ቦታ መጣ። መጥባት ትችላለህ? አዎ አዎ አለ ጡት መስሎት እንዳይሆን አለ ከጓደኞቹ አንዱ ቀስ ብሎ። ጋሽ ጀማል ሰምተው ሃሃሃ ፈገግ አሉ። ና እስኪ ተሞከር ቢላውን ስጡት ሙሽራው እንዲህ አድርግ አታድርግ እየተባለ ጠብቶ ጨረሰ። በል በርታ በል ነገ እዛ እንደዚህ አድርግ አታድርግ የሚልህ የለም አማቾቻችን ፊት እንዳታሳፍራን ያልኩህን አትርሳ። እሺ ጋሽ ጀማል አረሳም በክርኑ ግንባሩ ላይ ያለውን ላብ እየጠረገ በትልቁ ተነፈሰ። ሻወር ወስዶ ሚስቱ ጋር ለብቻው ተሰርቶ እየቀረበላቸውን እየበላ አረ ለዶክተር ደውሉለት እሱ ባይኖር እኮ አዎ አጭር ሰው ደውልለት ውጭ መሰለኝ ዶክተር አብዱልቃድር ሰላም አለይኩም ወራህመቱላህ በዶክተር ጀማአ ምሳ እየበላ ነው። ወአለይኩም ሰላም ምን ልታዘዝ ጦሩ ከባድ ነው አስበላኝ አፍጥ ነው ናናና ውስጥ እኛ ጋር እንበላለን ቀስ ብለህና ዶክተር ትንሽ ጨጓራይና መመኝ ብሎ ከጀማአው ተነጥሎ ወደ ሙሽሮቹ አመራ። አረ ሙድሊዝ አመመ አለ አንደኛው ሚዜው ሲበሉ ያያቸው። አሁን ያነሳው ለጠራህ ነበር የተከተለ ከለል ግባና በቃ በሩን ዝጋው። ምሳቸው ያለፈውን ያነሱ እየተሳሳቁ እየተጫወቱ በልተው ጨረሱ። አሁን ምንድን ነው የምናደርገው? በቃ ማታ እንገናኛለን ማታ ነው ምላሹ። አረ ቀደም ብለህ 11 ሰዓት ና ከዚህ የምንነሳው 12 ሰዓት ላይ ነው። እሺ ፔሽንት ከሌለ ቀደም ብዬ እመጣለሁ ካለ አጠብቁኝ እዛው በቀላለሁ። የዶክተሩን ውለታ መክፈል እንደማይችል በልቡ እያሰበ በቃ ደውልልሃለሁ አንተን ከጎኔ ማጣት አልፈልግም ከጎነህማ ሙሽሪት ናት ለማንኛውም ደውል። ሰዓቱ ነጎደ 11 ሰዓት ጋርባ ተዘጋጃችሁ መኪናው መጥቷል። ክፍል 14 ይቀጥላል። ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ አሚን መልቲሚዲያ ፕሮዳክሽን የሰርጉ ቀን ማታ ክፍል 14 አሚን መልቲሚዲያ ፕሮዳክሽን በቃ ማታ እንገናኝ ማታ ነው ምላሽ። አረ ቀደም ብለህ 11 ሰዓት ላይ ነው ከዚህ የምንነሳው 12 ሰዓት ላይ ነው። እሺ ፔሽንት ካለለ ቀደም ብዬ እመጣለሁ ካለ አጠብቁኝ እዛው በቀላለሁ። የዶክተሩን ውለታ መክፈል እንደማይችል ከልቡ እያሰበ በቃ እደውላለሁ አንተን ከጎኔ ማጣት አልፈልግም ከጎንህማ ሙሽሪት ናት ለማንኛውም ደውል። ሰዓቱ ነጎደ 11 ሰዓት ካርባ ተዘጋጃችሁ መኪናው መጥቷል ሁሉም መጥቷል አሉ። አዎ ሁላችንም አለን ለዶክተር ደውልለት አረ ተረጋጋ መጥቷል ጀለብ ያደረገ ነው። እሺ ፈጠን በሉ እንውጣ። እንደወጉ የሙሽራው ክብር ተጠብቆ በክብር ከሚዜ ከጓደኞቹና ከዘመድ አዝማድ ጋር በመሆን ወደ ሙሽሪት ቤት ለመሄድ መኪና ላይ ወጡ። ሙሽሪት ቤት ድግሱን አጣጥፈውታል የሙሽሮችን መምጣት እየተጠባበቁ ነው። ወደ ሙሽሪት ቤት በተጠጉ ቁጥር ከሙሽሮቹ መኪና የሚወጣ ድምጽ ክላክስ ሰርገኛውን ለሚጠብቁት የሙሽሪት ቤት ሰብ ጆሮ ሰርስሮ ገብቶ መምጣታቸውን የሚናገር ይመስላል። መጡ መጡ መጡ
ህፃናቶች ያጨበጨቡ ቢፕ የሰርጎ መኪና ቢፕ የሰርጎ መኪና ለሴቶች ለብቻ እልልታ አቀለጡት። ሙሽራው ጓደኞቹ ወርደው ሰርጉን እያደመቁ ከመኪናው ሚዜዎቹ ወረዱ። አሁን ከሚጨበጨበውና እልል ከሚለው የሙሽሪት ቤተሰብ ይልቅ ከፊት ያለ ሰው ሲከልላቸው አንገታቸውን ወደ ግራ ወደ ቀኝ እያዞሩ ቀና አድርገው የቱ ነው የቱ ነው የሚለው በስቷል። ነጭ ጀለቢያ በነጭ ኮፍያ ያደረጉት አራቱ የሙሽራው ሚዜዎች ብቻ ናቸው የሚታዩት። ሙሽራው አልወረደም። ሙሽራው ወርቃማ ጀለቢያ ላይ ነጭ የሱፍ ኮት ደርቦ አጭርና ቀይ በተቀላቀለበት ጥምጣም ላይ ዘብ አድርጎ ከመኪናው ሲወርድ ሁሉም እሱን ነው የተባባሉ ይመስል ለማወቅ ጊዜ አልፈጀባቸውም። ሙሽሪት ከመኪናው ወርዳ አጠገቡ ስትቆም እልልታው ደመቀ። ሚዜዎቹ ወደ ሙሽሮቹ ሰው እንዳይመጣ በመከላከል ስራ በዝቶባቸው ወደ ውስጥ እየገቡ ፉክክር በሚመስል መልኩ የወንድና የሴት ወገን ጭፈራውን አቅልጠውታል። ሙሽሪት ቤት ስለመጡ ሙሽሪትን እያሞገሱ አውራ ዶሮ ታርዶ ይላል ትኩም ትኩም የአይሽት ቤተሰብ አሰላሙ አለይኩም። አሰላሙ አለይኩም አማቾቻችን፣ እናንተ እንዴት ናችሁ? እኛ ደህና ነን። የሙሽሪትን አናት ወጣ ወይ ከጓዳ፣ ቆንጆ የወለደ አያጣም እንግዳ። የሙሽሪት አባት ዛሬ ኩራትህ ነው፣ የልጅህ ባልማሜ ከማንም በላይ ነው። ከዚህ እስከ መስጂድ ወርቅ ይነጠፍበት፣ ሙሽሪት ሙሽራው ይመላለሱበት። በቃ በቃ አረፍ በሉ፣ ወደ ተዘጋጀላቸው ወንበር እያመለከቱ የሙሽራውና የሙሽሪት ዘመዶች የተዘጋጀላቸው መድረክ ላይ ቁጭ ብለው ማውራት ጀምረዋል። ሙሽሮቹና ሚዜዎቹ የተዘጋጀላቸው ክፍል ውስጥ ገብተው አረፋሉ። ትንሽ ቆይተው እራት ቀርቦ በልተው ከጨረሱ በኋላ ለእናንተ የተዘጋጀ ክላስ አለ፣ እዛ ትመጣላችሁ አለቻት ሚዜዋ። ሙሽሪቱን በጆሮዋ ፈገግ ብላ ለበኋላ ሹክ አለቻቸው። አማርሽ እንዴ በጆሮ መለሰላት። ሂድ ዝም ብለህና። ሙሽሪት በሙሽራው ጓደኞች መከበብ አስጠልቷት ቆይ ታይዋለህ እያለች በልቧ ወደሚጠብቁት ጓደኞቿ ጋር ይዛው ሄደች። ለማጀብ የመጣው ራቅ ያለው ሰርገኛ ነገ እንገናኝ ተባብለው መበታተን ጀመሩ። በአካባቢ ስነ ስርዓት መሰረት የሙሽሮቹ ቤተሰቦችና ሚዜዎቹ 3 ቀን ሙሽሪት ቤት ያድራሉ። ሁሉም ለመኝታ ቦታቸውን ይዘው ለመተኛት ጊዜ የተዘጋጁ ነው። የሙሽሪት እናት የሙሽሮቹ መኝታ ክፍል በርን ተጠግተው መኝታቸውን አመቻችቶ መተኛታቸውን እየተጠባበቁ ነው። ከትንሽ ደቂቃ በኋላ አው ጎበዝ፣ የኔ ልጅ ጎበዝ፣ እንዲህ ነው ልጅ ጎበዝ፣ እና ጥሩ ልጅ ነው ያመጣሽው። የሙሽሪት እናት ከሙሽሮቹ ክፍል የሚወጣውን ድምጽ እየሰሙ በሌሊት ለሱብሂ ሊሰግዱ ሙሽራው ተነስቶ ሙሽሪትን ለሻወሩሃ እንድታመጣለት ቀሰቀሳት። እሺ ውዴ ይዤ እመጣለሁ። ከመኝቷ ተነስታ ከክፍል ወጣች። ልጅ አይሽት ወዴት ነው? ምን ፈልገሽ ነው? ሙሽሪት እንደማፈር እያለች አንገቷን ደፋ አድርጋ ውሃ ፈልጌ ነው። ለሻወር ነው? አዎ ለማለት አንገቷን ቀና አደረገችው። ይኸው ውሃ አሙቄላችኋለሁ፣ ሻወር ውሰዱ እና ሰግዳችሁ ስታበቁ ደግሞ ገንፎም ይደርሳል ትበላላችሁ። እሺ ብላ የሞቀላቸውን ውሃ ወደ ሻወር ካስገባች በኋላ ወደ ባሏ አመራች። የምነግርህን አታምነኝም አለች መገረምና ፈገግታ በተቀላቀለበት ፊት። ምን አግኝተሽ ነው እንዲህ የተገረምሽው? እናቴ ማዘር ምን ሆኑ? ውሃ አፍልታለን አለች ስሄድ ለሻወር ብላ ሰጠችኝ። እህረ በኋላ ፈገግ እያለ ከቅፎ አስገብቷት አስገባሽልኝ ሻወር ቤት? አዎ አስገባውልህ፣ ግን አይጠፋህም አይደል ሻወር ቤቱ? ሽንት ቤት እንዳትገባ ደግሞ። አይጠፋኝም ደግሞ ምን ችግር አለው? ጎን ለጎን አይደል ሽንት ቤት? ብገባም እወጣለሁ እወጣለሁ። አፍንጫዋን አፍና ኤጭ ሙድ እየያዘችበት ነው፣ ከውጭ ማለቷ ነው። በቃ ሙድ ያዝሽ፣ በእጁ ገፋ እያደረጋት ትቷት ወጣ። ሻወር ወስደው ሰላት ሰግደው ከጨረሱ በኋላ የተዘጋጀላቸውን ገንፎ በማርና በቂቤ ያጣደፉት። እረ የማዘር ገንፎ፣ ገንፎ እንደምወድ ማን ነገራቸው? ባክህ ላንተ ብላ መስሎህ ነው? እና ለእኔ ነው ሀሀሃ። ገንፎ በልተው ከጨረሱ በኋላ ትንሽ አረፍ ብለው የእርድ ስነ ስርዓት ስላለ ተዘጋጅ አለው ሚዜው። አሁን ነው እንዴ? አዎ ቆዳውን ላለመቅደድ ሞክር፣ ካልሆነ ሁለተኛ ይጨመረልሃል። ሀሃ ቆይ የዳዋውስ ጉዳይ? እሱን ዶክተር ነው የያዘው። ያው ከምሳ በኋላ ይሆናል
ተነሳሁን ሙሽራው ተነስቶ ወደ እርድ ስነ ስርዓቱ አመራ። ክፍል 15 እና የመጨረሻው ክፍል ይቀጥላል። ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። አሚን መልቲሚዲያ ፕሮዳክሽን። የሰርጉ ቀን ማታ የመጨረሻው ክፍል 15 አሚን መልቲሚዲያ ፕሮዳክሽን። አዎ ቆዳውን ላለመቅደድ ሞክር፣ ካልሆነ ሁለተኛ ይጨመርልሃል። ሃሃ ቆይ የዳኦስ ጉዳይ? እሱን ዶክተር ነው ያዘው። ያው ከምሳ በኋላ ይሆናል። ተነስ አሁን። ሙሽራው ተነስቶ ወደ እርድ ስነ ስርዓቱ አመራ። የጋሽ ጀማል ንግግር የገባው ሁለት ጊዜ በስነ ስርዓት መጥባት ሳይችል እና ቆዳው ተቀዶ ሶስተኛው ፍየል ሲመጣለት ነው። የሚችል ሚዜ ስለሌለው ሁሉም አይን አይኑን ያዩታል። እረ ጋሽ ጀማል አንገቱን ወደ ቀኝ ዝቅ እያደረገ እንዴት ዝም ትሉኛላችሁ እያለ በላብ ተዘፍቆ ከድካም እጁ ሲንቀጠቀጥ ሲያዩ አላስቻላቸውም። በቃ ነገ ይቀጥላል ብለው እሳቸው ገቡለት። እሺ ነገ እናያለን አሉ የተሰበሰቡት፣ የቆዳው መቀደድን ማስተካከል እንዳለበት እያሰቡ። እረ ጋሼ ዛሬ በነፍሴ ነው የደረሱት። የቀረልህ መስሎህ ነው? ያኔ በደንብ መስማት ነበረብህ። ይህን ማድረግ ካልቻልክ የትዳር ችግሮችን የመፍታት አቅሙ የለህም ተብለህ ተዋርደህ ሚስትህን ታጣለህ። ለነገው አስብበት። ፊታቸው እንደተኮሳተረ ነው። እሳቸው ሲጠቡ በደንብ ተመልክቶ ወደ ሻወር ገባ። ሻወር ወስዶ ምግብ ተመግቦ እንደጨረሱ ፕሮግራሙ በቁርአን ተጀመረ። ግጥም፣ ስነ ጽሁፍ፣ ተስኪሯ፣ ትረካቸውን እየጠበቁ የተሰበሰበው የአካባቢው ማህበረሰብ ደረሱ። ያው በዚህ ፕሮግራም እንደተዝናናችሁ ጥሩ እውቀት እንደጨበጣችሁ አልጠራጠርም። አሁን የምናልፈው ወንድማችን ዶክተር አብዱልቃድር ወይም በቅጽል ስሙ ሀጂ ወዳዘጋጀልን ፕሮግራም ይሆናል። እሱን ተከታትለን እንመለሳለን አለ ፕሮግራም መሪው። ቢስሚላህ አልሐምዱሊላህ የመግቢያው ንግግር ካደረገ በኋላ አሁን እኔ ትንሽ ማለት የሚፈልገው ነገር በትዳር መጽላት ላይ ነው። በዚህ ጊዜ አግቡ አግቡ የሚል ዳዕዋ በየቦታው በስቷል። ልክ ነው፣ ያንን ደግፋለን። ወጣቱ ከዚህን አርጎ ማግባት አለበት እና የተረሳው ነገር ከተጋቡስ በኋላ እኔ ባለችን ሰዓት አጠር ያለች ምክር ቢጤ ልስጣችሁ ፈልጋለሁ። በተለይ ለሙሽራውና ለሙሽሪት በደንብ አድምጡኝ። ወንድሜ ሚስትህን ተንከባከባት። ጌታችን ሱረቱል በቀራ ላይ እንዲህ ይላል፣ ሚስቶቻችሁ ለእናንተ እርሻ ናቸው። አላህ ሱብሓነሁ ወተዓላ እውነት ተናገረ። ገበሬው በሚያርሰው መሬት የተንከባከበው አፈር ምርቱ ያማረ ውጤት እንዲያስገኝለት ሁሉ ባልም የሚስቱን ፍቅር አክብሮ ደስታ አፎይታ በማግኘት የሚዘራው ዘር ያማረ ጽንቱ የተባረከ ይሆናል። ማሜ አደራ ሙሽሪትን ተንከባከባት። እህቴ ትዳርሽን መጠበቅ ያለብሽ አንቺ ነሽ። አቢ ሰኢድ አልኹድሪ ረዲየላሁ አንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዒድ አልአድሓ ወይም በዒድ አልፊጥር ወደ መስጂድ ስፍራው ሄዱ። ከዛም ወደ ህዝቡ በመዞር ሰዎችን መከሯቸው። ሰደቋንም እንዲያወጡ አዘዟቸው። እንዲህም አሉ፣ እናንተ ሰዎች ሆይ ሰደቃን አብዙ፣ በሴቶች በኩልም እለፉና እናንተ ሴቶች ሆይ ሰደቃን አብዙ። እኔ ከጀሃነም ሰዎች አብዛኞቹ ሆናችሁ አይቻችኋለሁ አሉ። ሴቶቹም አንቱ የአላህ መልእክተኛ ሆይ ይህ የሆነው በምን ምክንያት ነው ብለው ጠየቁ። እሳቸውም እርግማንን ታበዛላችሁ፣ የባልተቤታችሁን ውለታ ትክዳላችሁ አሉ። ቡኻሪና ሙስሊም ዘግበውታል። እህቴ አደራ የባልሽን ሀቅ ጠብቂ፣ ባልሽ ካለሽ ውጪ ምንም አታድርጊ። እረ ዶክተር የሚገርም ሰው ነው፣ እኔ እንደዚህ አልጠበቅኩትም ነበር። አልጋ ላይ ተኝተው እያወሩ ነው። በደንብ ነገረልኝ አይደል? እረ በአላህ ደሞ እኮ አይተኸዋል፣ ያን ሁሉ ሲያወራ ወደ እኔ ዜሮ ነው። እኔማ በቃ ስለ እኔ የሚያወራ ሁሉ ነበር የመሰለኝ። እረ አታካብጁ፣ ነገሩ በደንብ ነግሮልኛል። ሀቂቃ እንዴት እንደተጨነቁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ የሌሊት ጉዟቸው ወቅት የሴቶችን በጀሃነም መብዛት እና ስለ ጀሃነም ሴቶች እና ስለ ጀሃነም ሴቶች ውስጥ አሰቃቂ ቅጣት ያላትን እያንዳንዷን አረሰውም። እረ ሁላችንም ታስታውሻለሽ? አዎ እንዴት ይረሳል? ልንገርህ። እሺ አንደኛ
በጀሃነም ውስጥ በመላሷ ተንጠልጥላ የምትቀጣ ሴት ተመለከቱ። በመላሷ የተንጠለጠለች ባሏን አዛ የምታደርግ ናት አሉ። ሁለተኛ በጀሃነም ውስጥ በጡቷ ተንጠልጥላ የምትቀጣ ናት፣ ባሏን በፍራሽ ወይም በግንኙነት እንቢተኛ የሆነች ናት። ሶስተኛዋ በጀሃነም ውስጥ በእግሯ ተንጠልጥላ የምትቀጣ ናት። ተመለከቱ፣ በእግሯ ተንጠልጥላ የምትቀጣው ካለ ባሏ ፍቃድ ከቤት የምትወጣ የሆነች ናት። አራተኛ በጀሃነም ውስጥ እጅና እግሯ የታሰረች እባብና ጊንጥ የሚነክሳት ውዱእ የማታስተካከል ንጽህናዋን የማትጠብቅ ጀናቧን የማትጣጠብ በሰላቷ ዝንጉ የሆነች ናት። አምስተኛ በጀሃነም ውስጥ አይነ ስውር ደንቆሮ ዱዳ ሁና የምትቀጣ ናት። ከዚና ወይም በሐራም የተወለደች ልጅ ለባሏ ያንተ ልጅ ነው ብላ የምትሰጥ ናት። ስድስተኛ በጀሃነም ውስጥ በእሳት መጋዝ ከእራሷ እስከ አናቷ ማለት ነው እስከ እግሯ የምትሰነቀጥ ሴት ናት። ዝምተኛው በሐራም ወንድ አባራሪ ሴት ናት። ሰባተኛዋ ደግሞ በጀሃነም ውስጥ አካላቷ ያህያ ራሷ የአሳማ አካላቷ ያህያ ራሷ የአሳማ የተመሰለችው ውሸታም እና ወሬ አመላላሽ ነሚማ ናት። እንዴ ተኛህ እንዴ? ዝም ብለህ ነው የምታስለፈልፈኝ? አንድ ነው የቀረኝ ልንገርህ፣ በህልምህም ቢሆን ትሰማኛለህ። በእንቅልቡ ፈገግ ያለ ስምንተኛዋ በጀሃነም ውስጥ በውሻ አምሳል ተመስላ በፊንጢጣዋ እሳት እየገባ በአፏ የሚወጣው ሴት ደግሞ ዘፋኝ፣ አስለቃሽ፣ ምቀኛ ናት አሉ። ያ ረቢ ከዚህ ሁሉ ወንጀል ከቅጣቱ የሚጠብቀን አሚን። ማን ነበር የዘገቡት? አሊ ኢብን አቢ ጣሊብ ናቸው። ጎበዝ በይተኛ አትረብሽኝ። እረ ዛሬ ዝም ብለህ ልተኛ ነው? በቃ አወላሂ ደክሞኛል። ስንት በሬ መሰለሽ የገፈፍኩት። ደግሞ ነገም ስራ አለብኝ ይጠብቁኛል። እሺ በልተኛል ይማር። በር ላይ የተኙት የሙሽሪት እናት ድምፅ አርቆባቸው ምንም ሳይሰሙም በንዴት እያሉ አነጉት። በሶስተኛው ቀን ማታ በይ እኔ እንደ ትላንቱ ቁርስ ገንፎ ሳልበላ መዋል አልፈልግም። ድካሙ ከትላንቱ በላይ ነው ውዴ። በጣም ደክሞሃል እኮ። ቆይ እኔ አውቃለሁ፣ በደንብ ተዘጋጂ። ከትንሽ ደቂቃ በኋላ ሙሽሪት ድምጽ እያሰማች ነው። በር ላይ የተኙት የሙሽሪት እናት አው ጎበዝ፣ እንደዚህ ነው። ዛሬ ውሃም ይሞቅልሃል፣ ገንፎም በጠዋት ትኩሱ ይዘጋጅልሃል፣ ትወጣለህ። ዛሬማ እንደ ሰርግሽ ቀን ማታ ነው። በደንብ ጩሂ። ወደ ታፏዋ ጠጋ ብሎ እየጎነጠጣት ሙሽሪት እየጮኸች ነው። ዛሬ ልጅ ሊገንዳት ነው እንዴ? የሰርጉ ቀን ማታ ተፈጸመ። ላይክ፣ ሼር፣ ሰብስክራይብ አድርጉ። አሚን መልቲሚዲያ ፕሮዳክሽን።